يا مر ما صوت جمر كنت أنت أجن بتأم بزو فيديو لا شو نانت يعني زم وستليزي كوا سرر أراوك أشوف بتألوك عاون في بي إن جنن ديترو تورو كذي أرال تكفتر كدم زاغا كذي قال هي نياستاك كلن جالة وتوانستو لك تيليجرام جروب على فان بيجنا زاري بوستارك زاب كاي في في ان مر متى معناته تجمر في استوديو منامن صوفا تغزا منامن اري ارجل انت نو يا كنت ما غير كبار انت نو يلال عنده سيسكسين في بي ان ابرو بلو مناغر يوتيوب فيديو لا يوتيوب ار اس ان تي بلنا لنا ይከለከላል ብዙ ጊዜ ነው አይኛ ተከልክለን አናቀም አማርኛ ሰምቶ አን ቪፒኤን ዋን ብቻ ፒክ አርጎ ማን አይ ነግር እናንተ ብሎክ ታርጋችኋል እንዴ አንድ አረባክ በሆነ ሰንሰ ምን አርታችሁ እናንተ በሬ አንዱን ሲያሮጠው ሲደፋው በዚህ አይሳቀም አሉ ሰማ የመጀመሪያ ቪዲዮአቸው ታይትሉን ገምቶ ማን አዎ እና ደሞ እንትና አረ እንማ መናገር ፈልጋለሁ ማን ነበር ያዘፈኝ ሚኪ ማና ሚኪ ስማተጥሩ ስማተጥሩ ስማተኛል ያሰጥሩ ነው ታካል በራይ አሁን እናስተላልፈው ማለት ጉጉት ነው ይፈላ አውራ ነው የሚናገር አይ እሺ ሰው ሳይጠቀስ የሆነ ዘፈኝ ልኮብናል ስትራይክ አረ ባክ ሙዲዛችሁ በማን በእውነት እንደም እንት የሚለው ቆ ምንም እኮ አልተቸም መስራት አድንቀን እስኪ ማን ነው የሚዘፍልልህ እስኪ የትኛው ዘፈን ነው ፍሬሽ አልነበርሽማ ያው መጥቀስ ነው አሚሆኑ በዛ አይ ዮና እናግሮም ነው አብያንስ ኮሪዲ ሚሽን አርገው ዘፈኑን አላወኩትም አውቃለሁ ኦኬ ትቆርጡታላችሁ አዎ እንቆርጣለን ነው ብሊፕ እናረጋለን ነበር እንትና ነው ከዛ በኋላ ውራግኛ ነገር አይደል ነው እንደዚህ ሌላ ሳምፕል አይ ብሊፕ አላረጉ እኛንም ስትራይክ ያርገን ለምን ደም ያረገን ያርገና አማረ ሁለት ሁላችንም ኢቭን እንሁን ብለ ማለት ስማ የመጀመሪያ ቪዲዮአችሁ ታይትሉ ተዚህ ላይ ነው አዎ ምንድነው በጣም ማለት ቆይ እንትን ነው የድሮ ዜና ነው እንትና ስትር መጠመጥ ይሁን የሆነ ነገር ብቻ ያለው ደሰት እንትዞርና እሱ ነው እሱ አስጡት እየጠባም ነው ኤግዛክትሊ ጉንጭ እየመጠጠ ሰማ የሴቶችን ጉንጭና ጡት በመምጠጥ ከህመም እፈውሳሉ ያለው ሐኪም በፈጣሪ ካፍሮ ኤምር እሱ ነው የመጀመሪያው ከዛ በፊት ምን ቪዲዮ አልሰራም ፕራይቬት ይደረግ ይሆናል ከዛ ፍት ያለው አይ ፕራይቬት አላደረግም አንተ ቪዲዮ አላደረግም ኦዲዮ ነው ፕራይቬት ያደረግ ኦዲዮቹ ናቸው የሚገርመው እሱ ቪዲዮ ለሳምፕል እየተሰራ ነው የሚለቀቀው ምን ነበር የሚለቀቀው ምን ነበር ኦዲዮ ኦዲዮ ከአውራ በፊት እንደ አርቲክል እያጻፈን ነበር ያሰብነው አርቲክል እያጻፈን ራሳችን እያነበብነው ግን አርቲክሎቹ በጣም ወጣ ያሉ ሐሳቦች ያዙ እንደ ጡት መጥባት ምናምን እኛ ወይ ዘመን ይላል ተምኔሉ ላይ ራስ ከለኛ ዜና ነው አዎ ገብቶ ዜና ነው ያኔ ግን ዝም ብሎ ከዛ ምንም ቪው 3 ቪው ምናምን ያለው እኔ ግን ስለ ቪዲዮ ከምንም ራሳችን ቼክ ስናረግ ብሩክ የሆነ ነገር ሊል አይ ለማያውቃቸው ሰዎች ራሳቸውን እንዲያስተዋውቁ ነበር ወይ እድሉን ከሰጣችሁኝ ደግሞ እኔ አስተዋውቃቸዋል አንተ እድሉን አስተዋውቀሽ እንግዲህ ዛሬ ዘንላችሁ መጣ ነው ከአውራ ምንድነው ሪአክሽን ዩቲዩብ ቻናል ፍራውን ዩኤልና ሽመልስ አብዲሳ በመካከላችን ዛሬ ወደ ፋንስል ወደረ ስትራይክ ፈልጓል ይልሽ ማለት ነው ታንከሽ ኩጁታል አይ ራሳችሁ ነው ራሳችሁ አስተውቁ እሺ ቦታ ቀየሩት አይ ራሳችሁ አስተውቁ ለማ ከነ ባክግራውንድ ነው አይ ሆፕ ስራላችሁ ይያስባሉ ሌላ ስራ አላድርግ ሳጫኒ አዲ ያ የመጡባትን ግን ስና 3 ቁጥር ነችና በአደባባይ የሥራ ትመስላለች እንዶብ ተሳስተን አረ አንተ አንተ ብለሽ እኔ ፍራውል ባላሉ አባት ስም ይላችሁ እንዴ አረቱ ፍራውል በዳዳ አዎ እሺ ፍራውል በዳዳ ባላሉ
ዩቲዩበር ነኝ። ራስን ኮሜዲያን ብለ መጥራት አልጀመርኩም? አልጀመርኩም ገና። ይቀረኛል። አረ ወይ ወይ። አረ እሺ አንድ አንድ ኮሜዲያን አለን። እሺ እንዴ የተባልክ? አቤ በቁል ዙሪያን ነበርታታ ሰው ይያጣ ነው። አዎ በጣም ከባድ ሁኔታ ነው ያለው። ቀጥታ እሺ እኔ ፈታ ብለ ቁጭ በል ሪላክስ እየልካሳባላለሁ እኔም ዩቲዩበር አንዳንዴ ግራፊክስ ዲዛይን ኦኬ ያው እኔ ማክ እንሱ አላሰብ እሺ እሺ መልስ ባክ መልስ አማኑ ተባላለሁ ዩቲዩበር ነኝ የአይቲ ባለሙያ ነኝ ማሰብ ጀመረ ሌላ ምን ሰራለው እና ግራፊክ ዲዛይነር በቂ ነው የምር ግን ከሰራበት ማለት ነው አራስ ሰራለህ አይ ለፓሽን ምናምን ሰ እንደዚሁ ሞኔታይዝ ሰሮች አረ ብዙ እንዴ ሰርቼበታል ተቀጥሬም ሰርቼበታል አረ ማነው ቢሰራው የናንተን እንትን ሎጎ ምናምን አቹ ማነው ቢሰራው ያሳ አገምቼ ነበር ያስተውቃለሁ አዎ የሚጠቀመው ሶፍትዌር ሊለወር ነው ይሄ ቪዲዮግራፊው እንደዚህ ካለሪንግ ነው አዎ እንዴ አንተ ማን ትባላለህ ማን ብለን የመጣው አያራ ካሜራ ጀርባ ፖድካስት ለጀመራችሁ እናንተም ጥሩንና መጠየቅ እንችላለን ፈቃደኞች ነን ለመናገር አዎ የሶ ቤት መጣ ግን የሶ ስቱዲዮ አዎ የሶ ስቱዲዮ ያው ነው ስንፈጠየቅ አዲስ ስማችን አታቆ እኔ አላቆ ሲሪየስሊ እኔ አንቺ እንደምታይቷለሁ እሺ እኔ ብሩክ ባላለሁ አዎ ጨረስኩ ቀጣው ብሩክ ነው ያን ብሩክ ነው እዛ ሌላ ዳግም ሱም ብሩክ አዎ ዳግም ዳግም እንዴ ተደግሞ ተደግሞ ኦኬ ዳግም አንድ ሴንቴንስ ሁሉ ነው እሺ አይ እሱ እንኳን አሁን ውሸት እንደሆነ አቃለ እህ ጓደኛችሁ አዎ ማይክ ማይክ አዎ ኦኬ አይ በስማችን ስጠራን ነበር ቀደም አዎ ትሪሽ እንዲሁ ነው ማዛግ ይወዳል ሰው አ ግን እናንተ ከመምጣታችሁ በፊት ማለት ነው ቼክ አላደረጋችሁ እነዚህ ልጆች ምንድነው የሚሰሩት ማናቸው ምናምን ጥሩ ነው መናቀሩ እንዴ ኦኬ ከዚህ ሌላ ነው ወይስ አረ ድሮፕ ኬስ ኬስ የሆነ ቪዲዮ ላይ ሪአክት አድርገው ምንድነው ምን ነበር ቪዲዮ እናት እንዴ ተችተናል ቆይቷል ቆይቷል እንትን ላይ ከማርያም ቲክቶክ ላይ ፖስት ይደረገ ነበር ገና እንዴ ቪዲዮ ነበር የሆነ የካርቢዩንቲዛይዝም እንትኑ አለች ዳይሬክትድ ባይ ሮበርት ብራውን ምትሏል በሷ የሆነ ምን ነበረ ቪዲዮ ግን ትዚህ ላይ አም ጋና ፋይንድ ኢት ቆይ ዳግም ነበረ የሆነ ነገር ተናግሮ እናንተ ናችሁ እኮ አሪፍ መልስ ሰጣት ነው አይ ቲንክ አይደለ አዎ ዳግም አንተ ነበር የሆነ ነገር ታዲያ እዛው እንትን አስተውሳለች አዎ አሪፍ መልስ ሰጣት ነው ከዛ የዛ ኦ ኦኬ ዩቲዩበር ሴት መጣም ነው እንጃ የሆነ ነገር ብቻ አራጊ ነው ዳጊ ነው እንትን የሚያደርገው አንድ ሴት ብቻ ስትሆን ዳጊ ነሽ ለምንድን ምን ማለት ነው ጥያቄ ቻቻቹ ኖት አጋጣሚ ነው ፕሮዲውሰር ወይ አንተ ሰስተውላል እንደዚህ ነገር ቻቻ እየተመጣ ነው አንድ አንድ ነው የሚያባረን አንተ አይ ይሄንን ነገር ግን ይሞክ ፈልጋሉ ጥሩ ጥያቄ ጥያቄው ነው በጣም አይ ግን ዝም ብለ ነው እንጂ ካነሳው አይቀር የጉጉት ኮመን ሴክሽን ላይ ብትሄድ ታሪኩ ሌላ ነው ኦኬ ፕሮባብሊ እንደርሰበታል ይያስባሉ አረ እሺ አልገባኝ አረ ጭራሽ ነገሩን ሲያከሳሰው ወሳሰው ነገሩን ይባስ የነገር አገኘው እንዲ ቪዲዮ ይስ አገኘው አሃ ኮፒ እሺ መጨረሻ ላይ ገባቻው ኤዲት እሷ ነች ፐርፌክት ያደረገች ያው እናስከ ያወራ ለምጣፈቀው ኤዲት ማስጨረሳለ ባሳው ምን ማለት እንደፈለገ ምትነቃ ጨርስክ ጨርሰኛው ብቀው ነው እና በጣም ብዙ ሰው ነበር ሊንኩን ይላከልኝ እናንተ ሪአክት ካረጋችሁ በኋላ በቃ አውራ ላይ ሪአክት ተደረገ ፌመስ ሆነን ብለልኛ ራስ ያኔ ማይልስቶን አልፋ ለዩቲዩብ ማይልስቶን ከዛ በኋላ ግን ሰከረ
የሚያስቅ ሰዎች እንኳን አሉ። ወደ እናንተ እንምጣና ግን እንዴት ተገናኛችሁ? ለምን ጀመራችሁት? የማን ሐሳብ ነው? ማን ነው ሮይ? ይያሮ። ምን ተዋወቀው? ስንት? 20 ምናምን አመት አይደል? ወጥ ወጥ። 20 ምናምን አመት እንተዋወቃለን? አውራን የጀመርነው ኢሞሽናል አለ ነው ሙከራለሁ። እኔ ከዚህ በፊት ዩቲዩብ ላይ ሰራ ነበር። ከዛ ሊዮን ያክል አመት ትቼው ተቀጥሬ ሰራ ነበር። ያኔ ነው ድጋሚ ወደ ዩቲዩብ ከፍራውል ጋር ነበር ሐሳቢ ነበር። ድጋሚ ወደ ዩቲዩብ ተመለስን። ሽሜ የሽሜ አመጣጥ ድንገት ቆኖ አይደለ? ኢንትሮ ለአውራ ኢንትሮ ሰርቼ ለፍራውል ላሳየው ስል ነው እልፍ ሲል ነው ያየን። አረ ወውደት ምን ሸይ ነው እና አይ ዝም ብሎ አይዲያ ምናምን። ከዛ በቃ ለምን እኔም አንድ ላይ ገባችሁበት? አዎ። ከዛ የጀመርነው ግን አውራ አሁን ካለው አውራ የተለየ ነበር ሌላ ነበር። ቀደም ያልኳችሁ አርቲክሎች ነው። ኦኬ ራሳችሁ ጽፋችሁ አርቲክሎችን ከዛ ያያንደባችሁ ኢሜጅ ብቻ ነው እንት የሚለው ማለት ነው? ኤግዛክትሊ አሁን ለዛ ነበር። አሁን የሆነ ፖለቲካ ዜና እንደሚያደርጉት ማለት ነው? አዎ። ግን ለዛ ግን የሌለፈን ነበሩ። ምን አይነት እንኮራባችሁ በጽፉ ነበረ ከዛ በፊትም ምናምን አርቲክል ማተርጎም ነው ያው ኦንላይን ገብታ አሪፍ አርቲክል መጥለው ተተረጉማለህ። ኦ ያስደናቂ ስቶሪዎች ነው ወጣ ያሉ ሐሳቦች። አዎ በነሱ ላይ ነበር ሪአክት መታረጉት ነው? ኖ አይደል አርቲክሎቹን ናሪት ያደርጓቸዋል። ኦ አይ ሲ። ከዛ ደግሞ በደንብ ይወርዳል ወደ አሁን ለምሳሌ ከዛ መናመጣቸው እና አርቲክሎች በደንብ ሴንስ እንዲሰጡ ኦኬ የኛ ንብረት ሰብን ከመንጓን ነገሮች አለ ተማማከለ አ ብዙ ጊዜ የሚነበብ ነገር ሲኖር እሱ ነው የሚያነበው ምናምን። አዎ አችሉም እንደና ድምጽ ማላታ አረ እኔ ድምጽ ብሰማው ናሪት ሳረክ በመዳር ማረም አይሆንም። ከዛ እሱ ቪው ሲያጣ ሜክሲኮ ጋር ቁጭ ብለን ሜክሲኮ ጋር ዲተል ወዲተል ወጣ ድራፍት እየጠጣ ሪአክት እናርግ አልኳቸው። አልቶ አጠላቸው ሙለቱ ፍራውን ለዴዝም ብላል አለ። ያኔ ሙለቱ ለመናገር ነው ሪአክሽን ምን እንደሆነ ራሱ አላውቅም። ምንድነው ሽቤ ደሞ ምንም ነገር አይዲያ ካልሞከረው ምን ሞከረው? ኦኬ ምንም ነገር ማሞከረ። ከዛ በኋላ በቃ ተስማምታችሁ ገባችሁበት? ገባንበት። አቀባበሉም እንደዛው ነበር። ምን ያህል ጊዜ ፈጀባችሁ ነው ሞኔታይዝ ለማድረግ? ስምንት ወር። የስምንት ወር ፕላን ይዘን በሁለት ወር በእውነት በሁለት ወር ደም አንተ እኛ ስንት ጊዜ ነበር የፈጀብን? ስምንት ወር አንተ እንደቅል ያዛችሁትን እኛ ያሳካኑ ነው እንትን ነው። እኔ ያው ሪአክሽን ቻናሎች አይ ነበር ከዛ በፊት ማለት ነው። የምር ሱስ ሆኑብኝ ማለት ነው። እነሱ የእነሱን ስትራቴጂ ነው የወሰድነው ማለት ነው። እና ከምንም በላይ ደግሞ ዩቲዩብ ላይ ኮንሲስተንሲ በጣም ሳውን መጀመሪያ እኮ ምንም ነገር አዲስ ነገር ሲጀመር ሰው አይደለ ደስ አይሉ ይሄ ኮሜንቶቹ ምናምን ነገር ኦብቪየስሊ አው በጣም አዛኑ የሚያረጉ ግን ኮንሲስተንሲ በደንብ እንት ስትለው ይለምደዋል። ኦኬ ነዛ ሶስት ልጅ እንት ይል ያለ ይመጣል ያየ ያደነቀ ይመጣል የሚያሰደበ አው ካዛልክ እንት እንደተባለው ተመስገን። አሁን እስኪ በግልጽ የምትናገሩ ከሆነ ማለት ነው በወር ምን ያህል ቪው ያገኛል? ስቱዲዮ አፓቹ ላይ ራም ገብታችሁ ሰራላችሁ በወር ቪው ይነግር ይለ እንደዛ ላይክ ላስት 500 አይ አንተ ቆይቷል 500 ከነበረ ቆይቷል። ቆይ ቀስ ብለህ ልትገባ ፈልገህ ነው ለጥያቄው ወይ ቪው ቪው ፐብሊክ? ቆይ እስኪ ለይ ፎሎ አፕ ኩዌስቸን አለ አንተ ነው ያው ሪአክሽን ቻናል እኔ ኖቲስ ያደረኩት ነገር እንደሌላው እንትን ሆኖ ነው የሚሄደው ኮንስታንት ሆኖ ነው የሚሄደው። የሆነ ከስንት አንድ ነው የሆነ አንድ እንትን የሚጨምር ምናምን ነገር ያለው ማለት ነው። ቪዎቹን ካያቸው ተመሳሳይ ተመሳሳይ ሆኖ ያለ ነው። አዎ ግን አሪፍ እየጨመረ ማለት በትንሽ ትንሽ ከፍ ከፍ ይላል። አዎ በስርዓት ከሰራን ቦር ከ500 እስከ 700 ምናምን ሺህ በጣም አሪፍ 7 ብለህ ያዘው ለማንኛውም አይታወቅም እዚህ ጋር ማስታወቂያ ምናምን መስራት የሚፈልግ ሰው ካለ 7 ብላችሁ ነገር እንዴት አላሰባችሁ? ማስታወቂያ ምናምን ነገር
አፕሮች አርጋቸዋል ሰው አዎ ያረጉን ሰዎች አሉ ላሻላቸው ዩ ኖ ዋት አረቆይ ምንድነው ትላንትና ለዩኤል ደወልኩለትና ከጤና ሚኒስቴር ነው ምንደውለው እና አዌርነስ ክሬት ለማድረግ በጤና ጉዳይ ከእናንተ ጋር ብረን እንድንሰራ ነው ምናምን አልኩት ከዛ ቢሌን ጥሩ ነው እኛ ንጹህ ሆነን ነው አለኝ ወይኔ ምን ሆናችሁ አይ በቃ አንተ እንደውን ካቆ ነበር ማለት እንዴ መቼም እንደዛ አይደል ነው የምረኝ ሳምንት ያው አንድ ጆቢ ባል ጓደኛ አለኝ ሁሌ የደወለ በተለያየ ሰው አፍ ያረጋል እና ሁሌ ፎግሯል ስዊት ስፖት አንቺ ፈንደሽ ያስተውቃል ሆነ በኖርማል ስልክ መቼ ሰይጣና ሚኒስተር አይደው ከዛ በቃ ሙድ ያዘ ነው አነጋገሩ ደግሞ ያስተውቃል ፕሮፌሽናል ሆነ ሆነ እንትን አለ ታዲያ ከዚህ በላይ ነው ፈጣን ራስሽ ነው ክለሽ ነው አላለ ወይ ለማንኛውም የሚገርም ወንሰብ የሚገርም ሪፕላይ ነው እንደዚህ ሙድ ለሚሱ አይ የምር እሱ ነው ወደዛኛው ቢ ነበር ደውሎ ለዛ እኮ ነው እኔ ብድር እየመለስኩ ነበር ምን ነበር ቆይ አንተ አልኩ እሱ መጀመሪያ ላይ ምን እንደዛ ሙድ ይዘበት ነበር ቻይል ወር መንበር ከዛ በሌላ ስልክ አንተ ደግሞ ሙድ ያስከበደ ነው በራሴ ስልክ ሲቭ አላረጋውም እኔ አረ ባኔ ስራት እኔ ስራት እንጂ ነው አንተ ይሰማው ሌላ ነገር ሰምተህ ነው የሚሆነው አይ ዲፎልቱ እንደዛ ይሆናል ሜቢ ሜቢ ግን ቆይ ቀጣዩ ጥያቄ ጋር ስመጣል ማለት ነው እቺኛዋ ትንሽ ሴንሲቲቭ ልትሆን ይችላልች ግን ኖርማል ነው ተመልሶታላችሁ ሶ 500 ሺ እስከ 700 ሺ ቪ ካገኘ በወር ምን ያህል ሪቪኒው መጠበቅ ትችላለህ? ኡ ገቢ ልጠየቅ። ታዲያስ? ደማን ፍራንክ ይለያል ኮራ። አረ አይ ወነቴ ነው አንዳንዴ 400 ሺ በጣም ብዙ ብር ሰርተን እናቃለን። ጃንዋሪ ፌብሩዋሪ ላይ ሲሆን የክሪስማስ ሲሆን ሆሊዴይ ሲዝን ሲሆን በጣም ይጨምራል ረቨኑ። ማታይ በትንሽ ማን ነው ብዙም ያውቹ ግን እናንተ ተመልካቻውን ኢትዮጵያ ውስጥ ያለ ሰው ነው ወይስ ውጪ ያለ ሰው 50% ኢትዮጵያ አረባ 50% ግን ውጪ ነው 50% አሪፍ ነው አንዳንዴ ማጠበቁ ሀገር ታያለህ እሱ እኔ እነሱ ነገር ግን ምንድናችሁ አሁን ኒውዚላንድ እኛ ጋር በጣም ይመጣል ኒውዚላንድ ቶሎ አሁን ኒውዚላንድ እንደው ማሪፍ ነው ምንድነው ፊጂ ምናም ፊጂ ይባላል ፊጂ ሉቴኒያ አበሻ ያልገባበት ግን አይቲንክ እነሱ ቢቴን ነው እንደዛ ነው ምገምተው አሁን ፊጂ ማለት ቢቴን ይተክላል ለምን አይተክልም በቃ ሞከረው ፊጂ ደስ ይሏል ባሳሊድ መጀመሪያ ሪሞት ቦታ ስለሆነ ስለዚህ ዛሬ ያስመርጥ ይል ምናልባት ሰው ደግሞ ለቫኬሽን ነው ወይ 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 ለፐርሰንት የሚበቃል ማለት ነው አንድ ሙሉ ቤተሰብ ነው ሄደው እንደዛ ከሆነማ አይ በኮሜንት ምናምን ይነግሩናል አንዳንዴ ከእንትን ነው ማያችሁ ምናምን ብለ ለአፍሮን ፊጂ ምናምን አደስ ይላል ግን እሺ ሬንጅ እንት ነው አይ መስጠን ነገር አይፈታልም ገምትና ከፍ በል ወይ ዝቅ በል ነበር ያበደ እሺ 2800 ምን ሚደርሰን ነው ወይስ ብር ስለዚህ ቢያወራ በብር አላወራም እቺ ተመለስ ተመለስ ከሹለት እስከ 5000 አካባቢ በቃ ያሳ አስገመትናችሁ ደብል አርጉና ያዙ ሰው ማረጋ አይቻለሁ ነው ማለ ቪዲዮ ተሰርቶ ብን አይቻለሁ እንት ይሄን አልቪ ያገኛሉ ምናምን ብለው የሆኑ ዩቲዩበሮች አሉ ሊሽ ምናምን ይሰራሉ ካልኩሌሽን ያረጉ ማለት ነው ሻፉ ነው የሚለው አዎ በጣም ሻፉ ነው የሚለው ግን ስንት ገመቱ እናንተ እንደዚህ ትክክል ነበር አሃ እንደዛማ ከሆነ እነሱ የገመቱትን እንድገሙ ብላችሁ ማለት ነው ነው እኮ ነው ፕሪሳይስ ይሆናል ቪውን እንትን አርጋ ካውንት አርጋ ግን እኔ የሚገርመኝ እኛ ሀገር ላይ ማስተዋቂያ አይሰራም አዎ አዎ ውጭ ያለ ኦዲየንስ ብቻ ነው የሚሰራው አዎ ዘ ሴም ቪው ግን በውጪ ካየው ግን እነሱ ግን በደንብ ነው የሚሸቀቁ እንዴ በደንብ በጣም በእኛ በዚህ በቪፒኤኑ ራሱ በጣም ትልቅ እንዴ ሌላ ካልኩ ከተቱ አዎ የስቱዲዮ ለመቀየር አበቃ ስቱዲዮ ለመቀየር ይሄ ፈካ ፈካ ብለዋል እኮ ዛሬ በጣም ነው ይመስገን አመዳም ነበራችሁ ዩቲዩብ ለመኖሪያ ይበቃል ያኖራል ዩቲዩብ ብቻ ከሰራ እንዴ አሁን ፉል ታይም ስራችሁ ነው ያንተና የፍሪሽ ዩቲዩብ መስራት ወይስ እኔ ማለት እችላለሁ ግን አዎ እኔ ኦልሞስት አይ ሁሉ ነው ሶስታችን የተለየ ገብ ምንጭ አለ ከዩቲዩብ ውጪ ማለት
አንተ ለሚያደንቁ ዋናው አግን የትኛው አነች አሁን ኪሷ ሞላ መታረቁ የትኛው ነው መጠብቀው ቆኛ አንተ ማለት ብዙ አይ እንደዚህ ለዚህ ላይ ቃምና ምናን ካልሆነ ወይ ደግሞ መፍታታ ሲያምር ምናን ካልሆነ ብዙ እንተናል ነው በአንድ ኦቨር ለመጨረስ ነው ማለት እንዴት ነው ግሞቲ ለምሳሌ አሁን ዩቲዩብ ላይ ስትሰራ ወይ ምን እንደዚህ ክሬቲቭ የሆነ ነገር ላይ በጣም በርናውት ትሆናለህ ከሆነ ሰዓት በኋላ ይሰለቻል ከዛ ገቢው ደሞ እንዳላችሁት ያን ያህል ብዙ ህይወታችሁ ላይ ለውጥ የሚያመጣ የነገቢ ካሉን ደሞ ለምዶም ይሰሩት ታዲያ ላይክ ምን ነው የሚገፋችሁ ነገር እንድትሰሩ የሚያደርጋችሁ ነገር ምን እንታቋል እኔ ጆን እንዳለ እኔ ቀላል ስለሆነ ነው ብሰራው አለ ተጠርቼ ነው ማቆ ነገር ይለው አስበዋል ካሜራ እየተቀረጸ የኛ ኮንተንት በርናውት ለማድረግ ማለት በጣም ቀላል ነው ለማስራት በተለይ እኔና ሽሜ ላይ ብዙ እንትን የለብን እነቱን ለምናል ኤዲቲንግ ላይ ኮንተንት የሚሰበስበው እዩ ስለሆነ እሱ ነው ሞር ሎድ ያለበት ኦኬ ኮንተንት አንዳንድ ጊዜ ሆነ ልክ ቪዲዮቹ ይመጡና መጀመሪያ ላይ ለፊላሉ ስለ ሪአክት አላደረጋችሁ ይዘለዋል ማለት ሲረዝም ምናምን አንዳንዴ ኦ ቪዲዮ ሲረዝም ካረዘማ አዝጋዝጎቹን አውጣቸዋለሁ ታዋለ ግን አንተ አጉል ቀልድ ምናምን ታዋለ አንተ ቪዲዮቹን ያው አፍሳኛው ቴሌግራም ላይ ግሩፕ ላይ ምናምን ይላኩ ናቸው ኦ ሰዎች ናቸው የሚሰባሰቡና ብዙ ነው የምንሰራው ረጅም ነው የሚሰራው ከአንድ ሰዓት በላይ ቪዲዮ ነው የሚሰራው እች ካላችሁ በጣም ብዙ ኤፒሶድ ረጅም ነው የሚሰራው ያው ለኛ ስትራቴጂ እንትን ነው ዘ ሞስት ኢዚ ዌይ አውት ነው የምንሰራው አንድ ካሜራ አለ ፊት ለፊት እንቀመጣለን ቪዲዮ ሳይ እነሱ ምንም ነው ሀው ይላቸው ምንም ፕሪፓሬሽን የሚባል ነገር የለም እንደመጣልን እናወራለን በኋላ ኤዲቲንግ ላይ ነጭ በቃ ተቆራረጠ አቀኝነቱ ወደነ ለምን ነው እናወራው ነገር አንጣነቀቀ ዛ ዩ የሚገባውን ታስከባችሁ ኦኬ መንግስት ጋር ተነካክታችሁ አታቁም እንዴ ዛራ እኛ ዋና አላማ አለዳለ እንዴ አንተ ሰው ያላማ ምንድነው አራ እኔ ከደሙ ነጻ ነው ነገር ወጥል በርገድ ወርገድ ዋክ በዚህ በኩል ቀደም ስትባል ግን ብዙ ነገሮች ሪአክት ስለምታረጉ ምናምን አባይ እናረጋለን አይ እንደ አይነት ነገር ሴንሲቲቭ የሆኑ ነገሮች ሴንሲቲቭ ቶፒኮች ብላችሁ ማትነኳችሁ ቃል አንን ነካ አሁን ስለ ባሶቹ ምን አሰባችሁ ባሶቹ እንግዲህ ትራንስፖርት እንደም ጠፍቶ ነበር ስለስታክለ ለምን ጨነቀኝ explain ያደረግ ያደግን በማደግ ላይ ያለች ያስረዱበት መንገድ በጣም ፋይል ነው ሬዲዮ ላይ እየሰማው እንዴት እዛ ብር ላይ እንደደረስ ያስረዱ ሳቋለ መምጣት አልፈልግም ቀይ ቀይ ሰምተዋል አንተ እሱን መግለጫው በኒዋል መርሰን ፐርሰንት እንዴት ነው ያደረሱት እዛ ጋር በብላክ ላይ ያሰማው አሁን ነው እሱ ነው እሱ ኦብቪስሊ እንዴ በጣም አሳፋሪ እና በ53 ብር ታስቦ እንዴት ነው በ53 አይሰራም አሉ አው 115 ብር አይ በጣም ያሳቀኝ ፓርት ፋናሊ ነው መሰለኝ ቀርቦ ሲጠየቅ በስፔር ፓርት ከመንቸገር ደናቃብን ገዛ ይሻላል ነው አባቴ ቆዳ ጫማ ሲገዛል የሚለው ነገር ከነስ ፔሩ ነው እንደገዙት አይ ራሳቸው ይቆጣራ ብሎ ይቻይ ለያሳብ ነው ከአምስት አመት የሚቆይቃ ምናምን ስለሆነ ኦኬ አስፈልጎም መሰለኝ አስፔር ብዙ ነው ያለው የሆነ ሰዓት ላይ ቆይ ቻይኒ ከታጠሙ እንጂ ከጀርመን ነው ኦኬ በዛ ዲዛይር ጉድ ነው የጀርመን ቃ ነው አሴምብልድ ኢን ቻይና አለ ነው ብዙ ቃ እኮ እንደዛ ነው ቶካሮች ምናምን ገፍተው ሲሰሩ ባሱ በጣም አረ እባክህ አለ እንደዛ አይነት ቪዲዮ እንዴ ጀማን እንደሰራ ባሱ አሁን ስትመጡ አይታችሁ አንያ ላይ ታሪፉ ኖርማል በድሮ ታሪፉ አይ ጭማሪ ትከፍላለህ ይሄ ቪአይፒ እኮ አይ ነው የምር እንደዛ አንያ ላይ ስለ ግን እኔ ባስ ግን በዛ ዋጋ ይሸጣል ብዬ መቼም ማለት በዶላሩ ላይ ተናገሩበት ዋጋ $100,000 ነው እንደ ባሱ አይነት አረ አይደለም ከዛ በላይ ነው 300 ምናምን በፈጣሪ እኔ ሲበባስ ማለት ብዙ ወንበር ያለው እኮ ሞተር ነው በቃ ማለት
ቅንጦት ነገር አይደለም ገባ አይ የቅንጦቶችም አሉ በዛው ጋር ሊያውጡ የሚችሉ ባሶች ሊኖሩ ይችላል እሱማ እኮ ለንደኑ ይሄ ምናምን እንትን ይሄ አይደለም አይ እንደዛ ነው እንዴ እሱማ ጋር አላቀመው ስታሪዮን ይፈጠራው ማለት ነው ሰርቶ አስፋው ቀጥቆ ታደረ ያለው ወንበር መጀመር ያን ያለ ሎጂክ የለውም ቪዲዮ ሰርታችሁ በጣም በቃ መጥፎ ሪአክሽን ያጋጠማችሁ ምንድነው ባንክ ከመድስትራይክ ከመደረግ ውጪ ሞራሌ ተነክቷል ሞራሌ ተነክቷል ያኔ ምንድን ነበር ያኔ ናቀዋለሁ ያኔ ነው መጣልኝ ሞራሌ Yeah, you know what you're saying. What are you saying? ሽሜ ሁሌ የሚለው ነገር አለ እንጫወት የሚለው ነገር አለ ምንም ነገር ሲሪየስሊ አለመውሰድ በቃ ጫጫዋታ ነው እና ደግሞ አንዳንዴ ደግሞ ያመንክበትን ስትናገር ለካ ኦዲየንሱ ያይበት ወይ ቱ ማች ሲሪየስ እነሱ ባዩ በመንገድ ካላየ የሆነ ነገሮችን ይቀርባቸዋል እኔ እንትና ላይ እኮ ነው ማይ ቤቢ ክሊፕ ሳሮን እና እንትና እርቃን አልደገፍኩም እኔ በደም ቢገለጥ አይደለ እኔ አልኩት ቢያንስ እንትኑ አሪፍ ነው አልኩኝ ክሊፕ አሪፍ ነው አዎ በቃ እንትኑ ታጅ ምኑ ራሱ አየ ከሰራውን ግን ነው እሱ በሚለው ፕሮፌሽናል እኮ እንትኑ ግን ሰው በዛ ጋር ባለው ሜታ አይ ሲጣራ ግን የሆነ ቃላት ግን ተሳስቻለሁ አንዳንድ ቦታ በረምካ ማለት የሌለብኝ ቃላት የተጠቀምኩ መሰለኝ ከዛ ግን በቃ መጡና ስለላይ ትያወራ በጣም ታምራለች ምናምን ካል ከባድ ልደት ላይ ነው ልደት ላይ ሆነ እኮ እንትን ሜሴጅ ሲገባ ለከባድ ምንድን ይገባው ነው እ ምንድን ይገባው ሜሴጅ ኧረ በስመ አብ ከባድ ከባድ ምርት ሰጠሽ አንተ ትሮማ ነው የነባችሁ ታቃል በጣም ነው ሰው ሰድስ ከተስተስ ከዛ በኋላ ስድብ ገርሞኝ አቅ ግን አንድ ሰው ፖዚቲቭ ነገር ሲነግር ግን እንጣፋዋል ጥሩ ነገር ደስ ይዋው በእውነታው ምን አንተ ትሮማ ደሞ አረን የለበት ፈጣሪ መስገነ ነገሩ አንተ ብዙ ጊዜ ስለማትናገር ቆይቶ ቆይቶ ነው የነገር ይቆይና ጣል የምረለ በእውነት ቆይ ለምንድን ነው ሲጀምሩ እኔ ሞኝ ነኝ እንዴ የሳሩን እንቂጥ ኪያማል እንዴ ግን እኔ አውቆ ነው እንደዛ የሚያደርጉ ይመስል አሁን ሳስበው አውቃ ነው እንደዛ የምታደርጉ ሳሩ ካሜራ ጠፍቶ እያየን የነበረው ቫይብ እና አሁን ሲበራ ደግሞ የሆነ ኩልነት ምናምን ነገር ማለት ጀለስ ተናገረ ከካሜራውጭ አይ ማየው መናገር አለ ቆይ ከካሜራውጭ ምን አርኳል አንተ ልጅ እኔ መጠየቅ ምፈልገው ግን ቪዲዮ ሲጀምር ሁሌ ሁለቱ ናቸው ሰላም ሰላም ምናምን የሚሉ አንተ ለምዶ ማን ነው እንት በጣም ሁሌ ቦዘር ያረጋኛል ለምዶ ነው ማይለው እሱ ምናምን ቢየ ለምዶ ነው ቦዘር የሚያረጋ ለምዶ ነው አዞረብሽ ምን ችግር አለው ቆይ ባለ ባሉ ችግር የለውም ይያየኔ ነው ተመልካቾችም ይያዩ ነው ግን ብትል ደግሞ ሞር ያ ኮምፕሊት ያደርጋል ይስላል ደስ ይላል አንተ እኔ ብል ከበሰም ጠርቼ ነው ብል ኮምፕሊት ቆይ ቪዲዮ ኤ ለብሩክ ነው ብሩክ ነው ማለት አልልሻለሁ አብሽ ለምን እንደዚህ አልኩ እኔ አሁን ሶስታችሁን ሳይ ለይቻችኋል አይደልና except እሱን ፖድካስት ላይ ስጠራው ካልሆነ ግን እና ሁለቱ ብለ ብቻ እንደጠራኝ ታቃላችሁ አዩ ባይዘው ወይ አሁን እንት ማለታችን አልገባኝም እኛ መጀመሪያኮ ብቻዬን ነበር የተጠራው በእውነት ኤክስፕላኔሽን አለ እኛ ሆነ ነው ነቃቅልን ለዛም በገዛ ቃል ነው ማንገባው ኤክስፕላኔሽን አለ ኤክስፕሌን ማርጌታ ተደብቃቸው ነበር ለምራቸው አሱ ማለት ነግሬ ያለኩ ለምን እንደሆነ ምንድነው አይምጣል አልኩም ግን بنሰማው ደስ ይላል አሁንም ቢሆን እቃ ቶ እቃ እንኳን ፊክስ የሚደረግ ነገር ነው ያለው ነሽ ችግር የለው ችግር የለው አረ ይደበቅ ነገር የለም ለምለስና ግን ለምድ ነው ማትልበት ምክንያት እኔ ምንም ምክንያት የለኝም እውነት አስተውሉት ግን እንደዚህ እዛዚው ሳይጁ አሁን ለምሳሌ የሆነ ቦታ እንድ ጆይን ስናደርግ ሰው
فرش ابو نورمال بزنا فتنا فتنا ازم ነው የምትለው ዩበታም ይፈጠና እኔ ባ ይው ላንዴ ከተጀመረ የመጀመሪያውን እነሱ አሏ ከዛ በቃው በዛው ቀጠልኩ እንዴ ቆይ አይ ኖትስ አርገው ከሆነ ግን የመጀመሪያ ቪዲዮዎች ላይ እና አሁን ካየው እንደውም ፍራውን እኮ በጣም አሁን ቆረኝ ሆኗል እኮ ብዙ ሰው እንደዚህ ያለው ነበር አዎ ምን ሆኗል አሁን አሁን በደንብ ያወራል ይጫወታል ነው ማለት ግን ባላንስ የሚያመጣም ይመስልኛል ዘመማለት ኤግዛክትሊ 3 ወረኛ ሰከንድ ብሎ የሚያዳምጥ ሰው ያስፈልጋል ዳግም ራስ እንደዛ ነው የ3ቱን ዳይናሚክስ አስሩ አረ በእናት ሁለት ነው እንደ ሁኔታው ነው በ3ታችን ስታዩት ማርማን ወር ማቻ ያረጋ እንደዛ ማለት አይ እንደዛ እንደየቦታው ነው እና እንደንግዳው እንደየቦታው ካሜራ ላይ ነው የምትጠይቀው ማጠቃለ ፐርሰናል ወይ አሁን እንደዚህ 3ታችን አለ 3ቱ አለ እኛ እኮ ከካሜራም ላይ ኖርማል ላይ ምንድነው ወንዲ ነን አዛምደው በእንተ አመሳስ አዛምድ ነው ጠይቅ በቃ እንደዚህ ነው ማዛም ብለህ አንተ በጣም ግልጻ እንዴ አዛም በቃ ባለንበት መሰለኝ እንደዚህ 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 እሺ መልስና ብሩክ ከዛ ፍራውል ላይ እኔ ናሱ እንደዛ ነው ማቻረክ እኔ ግን እንደዚህ አይ ቴክኒካሊ ኦኬ እንዴ እናንተ ቴክኒካሊ ደካሪ ነው ቴክኒካሊ ደካሪ ነው እንዴ እናንተ እንደዛ ቆና እኔ እናንተ ነን ምን መሳሰል በቃ ሁለቱ ፋስት ናቸው ቪዲዮ ግን ኤዲት አረጋ እንዴ እንዴ ይሄ ግን እዚህ ጋር የሚሰካኩትን ግን አላቆም የነሱ ሚከብድ ይመስለኛል ያው እኛ ቆቃ ስለቸገረን ነው በሶፍትዌር አዎ ቴንክ ዩ አዎ ብዙ ጎበዝ አርቲስት እኮ አላለም ቴንክ ዩ ምን ሲሉ አንተ ቆቃ አንተ አርቲስት ነህ ጀመር አርቲስትስ ነህ አረ ጉራ እንዳይ መስል ብዬ ነው ተገባ እሱ ካነሳው እንግዲህ ኢንስታግራም ላይ ምናምን ስል ነበር እስኪሽሽ ነበር አዎ አንዱ አንዱ ለታ አይጥፍም ለምንድን ነው ግን እናንተ ኢንስታግራም ብቻ አውላ ወድ አይ መጭማት ሚስቴሪየስ ልጅ አይ ምንም አንቺ ማለት ነው አጅሪ ፕራይቬት ነው አካውንት አስከው አያረል በብዙ ሜትሪክስ የተለያየ ሰው ጋር ነው ፊትም እናረጋው ስለም አይሆን ኮምፓሪ አንተ ግን እኮ እሱን እንትን አልኩ አይደለ ከካሜራ ጀርባ ሆነ ለምን አንተ ምን አለ ምን አለ እንዴት አታወራም ምናም ብሎ እኮ እኔ እኮ ስማ እዚህ ጋር አስቀምጦና ከዛ በኋላ አሶራው እሱ እኔም ፖድካስት ላይ አይሱን እንተናይ አይሱን ቪንቴጅ ጋብጂ ነው ቪንቴጅ አል አልፈራ አላገድጂ ቪንቴጅ ላይ ያለው እንዴ ፈራለ ቪንቴጅ ላይ ኖ ኖ እንተን ከጀርባ ኦኬ ሁሌ ከጀርባ አይደማመጣችሁ ብዙ ወር ብዙ ነገር በቃ አይ ቶ ስለተደገፍኩት ነው በጣም ቅርት ماشي ነው ለከ ጀርባ ነው ሞዶ ይያልከን ነበር ባላው ሞን ሞን ከካሜራ ማለት እኮ ነው ቪዲዮ ኮይ yes 11 11 እንደዚሁ ልሞክረው ብዬ ጸጥተኛው አንተ ነህ ከግሩፕ ውስጥ ስለሚመቸኝ ነው ሳይ ስለሚመቸኝ ከዛ ቃል ልሞክረው ብዬ እና እዚህ ማገር ሳይ ምናምን ዩቲዩብ ላይ ምናምን ከባድ ነው ወጣ እንደምታስበው አይደል የሰው ፊት ከባድ ነው አይ ባለፈው እኮ ሽፍታ ሽሚ ያገኘው ለጥቋሪፍ ነበር ከነበሩት
ያንተ ነበር ቴንክ ዩ በጣም ቦነስ ያሰ ሁለትኩም ነገር አይቀልልን አይደል አስቆል አፈረሽ በጣም ፈኒ አይደል አስቆል ግን አንተ አው በሉ በእናት አው አላመከኝም እንዴ አይ ከልብ እንደሆነ እንዴ ለምሰክሰ አኛንም ነግሮን ነበር እዛው ላይ ተቀመጠው ተሰክሶ ይል ከሆነ ቴንክ ዩ በጣም አመሰግናለሁ ግን አለማሳቅና አስፈራም ለምሳሌ ወተመደክ ላይ የሆነ የሚያስቅ ነገር አወራለሁ ብለ ከዛ ሰው ሳይስክ ሲቀርልም እንዴ ነው የሚሰማ ስሜት እዛ በጣም ሞኝነት ነው የሚሰማ እነት ለምሳሌ ወይ ቁም ነገር አላወራው ወይ ወይ ቀልዳን ሳቁት በጣም ነው ያስፈራ ብዙ ስቴጅ ላይ ናል የሆነ የሆነ ያየሁት የት እንደሆነ አላቅም ግን መጽሐፍ ጀርባ ቢሆን አሱ የመጀመሪያ ፊታፕ ያለበ ፈንድቃ ኦ ኦኬ ነው ፈንድቃ ቪዲዮ አንተ ቪዲዮ አንተ ከምን ያህል ጊዜ በፊት ማነውስ ቆይቷል አመት አመት ሳይሆን አራመታዩ ነው አመት አይሆነውም ብቻ የሆነ ወራት የሆነው አለ ስቴጅ ላይ ምን ያህል ጊዜ አቀርባለህ እስካሁን እኔ እንጃ ባህር ብዙ ነው ማለት አዎ ዴት ይሆናል 10 አንድ አይ ቲንክ ዩ ደት ሳይሆን ስም ሰውት ኮሜዲ ትጽፋለህ ወይስ ኦብዘርቬሽን ምታረጉ ኦብዘርቭ ምታያቸው ነገሮች ምልከታ ነው ወደ ቀልም ምትቀይረው ወይስ ቁጭ ብለህ በስነስ ራስህ እኮ ያው እሱንም ቢሆን ቁጭ ብለህ እንትን ማረግ አሎቹን ምናም እንዴት ነው ምለው የሚለው ነገር አላ እንትን ማረግ አለብ እስኪ እዚህ ጋር አንድ ቀልድ እንጂ ዝም ብዬ ስቴጅ ላይ አረቱ ከፈል ከፈል እንትዝ ነው እኮ ዴቭ መጥቶ ነበር አዎ እንዲዝም ብላችሁ መጣችሁ ዴቭ የትኛው ዴቭ ሳክስ ኦ ዴቭ ሳክስ እንዲዝም ብላችሁ ቀል እንዴት ንገረኝ እንትራለ አስቲ የነጫፍ ስራ የኔ ግን ይቀንሳል ከከፈላችሁ በዴቭ ሳክስ ይሳብ አይደል የኔ ይቀንሳል ይሳብ እናወራ ካላችሁ ስንት ነው በሰዓት ኦኬ ነው አይደል ስቀልድ ነው ግን አሁን አንተ ለማስቀው ማለት ነው ብመጣ ከኦዲየንስ ውስጥ እንዳንተ አይነት ሰው ነው አይኔ ደሚያስቅ ነገር በዚህ ስቃለሁ የምር እመት ቀጥመጫለሽ ኔክስት ኢንቫይት አደርጋለሁ yes sir አይኔ አንነበር እናንተ ነበራችሁ አንነበር እናንተ ብቻ ነበር እና ሜቢ ማይክ እና ቃለ ማይክ አንተ ሁለታችሁ ቃለ እና ሁለታችሁን አግኝቻለሁ ሁለታችሁን አግኝቻለሁ አግዴሮቹ እንጨኛለሁ እዩ እንትን ይዘጋ ይሁን ይቆማ የሚቆም ነገር አለ ቼክ እናርኩ አይ ሰራኖ ያመርካከ እንትን ነው ሚኒማይዝ አርኩ ግን አሁን ያሁን የሆነ ጠይቂ ጠይቃችሁ ነው ብዙ ጊዜ ኢትዮጵያ ውስጥ የሆኑ ሰዎች ዩቲዩብ ላይ ወይ ቲክቶክ ላይ ምናን እየታወቁ ሲሄዱ አብሮም ይመጣ ሌላ እንትን አለ ለአንዳንድ ሰው በረከት ነው ለአንዳንድ ሰው ደግሞ ምንድን ነው የበረከት ተቃራኒ ስም መጠቀም ደብሮኝ እኮ ሌላ ማለት በረከት ነው ካርስ ካርስ ነገር በቃ ያው እርግማን ማለት ነው አዎ በረከትም እርግማንም ነው ማለት ነው በሙድ ምናምን ነገር እየገቡ ምናምን አንቺ እኮ ጽምሽ ይመቸኛል አንቺ ሳቅሽ ይመቸኛል አንተ እርጋታ ይመቸኛል ምናምን እያሉ ያስጨነቁ ይሉ ለምን ይጨንቀኛል እንደዚህ ስላሉ ያወቀ ነው መቼ ቆይ ያወቀ አይ ወንድማ እንዴት እንደዚህ ይላል ወንድ እንዴት እንደዚህ ይላል አይታወቅም ለኔ ቆይ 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 ወንድ ምን እንዴት እንደዚህ አረባ አከባ ቆይ አይ እንዴት ነው ሄርግማን ነው አስረዳኝ እስቲ ለምሳሌ አሁን ሚስት ካለ ኦ ኦኬ ስላልሽ አንቺ የራስን ነው ታካይ እስቲ ይኑረንና ለይ እንደዛ ሊላም ደሞ ከሆነ አሁን ለምሳሌ ብዙ ሰዎች ከዚህ በፊትም እኛ ፖድካስት ላይ ቀረቡ ሰዎች ምን ይላሉ ከትዳር በፊት እንደዚህ አይነት ነገር አሉድም እና የሚሉ ሰዎች አሉና አንተ እንደዚህ አይነት ሰው ከሆንክ ለምሳሌ እሱም ላንተ እርግማን ነው የሚሆንባል ሰይጣን ሲፈታተን ነው ግን አንተ ከይታን ግን ልምተውስኪ ነገር ግን ለ አረ ዋው ስራ ቦታ ላይ ምንም እንትን አልገጠመም
ቪዲዮ ላይ ቶም እናምን ትራውት ይገጥ እንዴ አቺ ምናውን ይላል ያዩሽ ነበር አዎ እዚህ አባታሊ ነው ሲሪየስ በተለይ ምናምን ሆነ ሰውም እንደዛ እንደለም አንዳንዴ ላፈልክ ማለት እንደዛ እንደዛ ያጋጥማል እንደዛ እንደዛ ያጋጥማል አቺ ራስሽ ይያልኳል አቺ ራስሽ ይትሮዋል እሱራ ምን ትላቸዋለህ እንደዛ ሲሉ ከሶስታችሁ ታዲያ ማን ነው የሚበለው? ማን ነው ቺክበር የሚበለው ከሶስታችሁ? ወይ ነው ጉድ የፈለ አረ ሲጀመር አሁን እንደዚህ አይነት ጥያቄ ግን አይ ስማ ሀበሻ እንደዚህ አይነት ጥያቄ ስንጠይቅ እኔም ልክ እንደነሱ ነው መመለሱ ብጠይቅ ማለት ነው እንደዚህ ለምንድን ነው ኖ ላይ ማለት ጥያቄ ስለማላቅ ነው ማለት ነው አድቫንቴጅ ነው ማለት ኖርማል ጥያቄ ነው እኔ ተጠይቄ አላቅም ነው ቢጠይቁኝ እስኪ ያው ቆይ እሺ እነሱ ይመልሱና አንተን ጠይቃለሁ እሺ አይ እስቲ ማጣቆ ነገር አለ ግን ምን ግልጽ እኮ ነው ጥያቄው ማጀባ መብላት ምንድነው አዎ መብላት ስትል ነገር ማከሳሰር ይላል መብላት ማለት ከአራቱ የመህጎች አምስተኛው መጣቀቀ በቃ ሪመርሳሉ ይታወቀ አረ መብላት ያው እንትን ይላል አገበያ መስራት አክቲቭ የሆነ ሰው ያው ያው ሶስታችንም እሺ ሲንግል ነን በሚል ያው አዎ ግን ሶስታችን ኦፖርቹኒቲ ከመጣ አልተመቻችሁም እስካሁን አገኛለሁ ኦፕ አራባክ ምንድነው እናንተ እንደዚህ ያረጋችሁ አይደለም ምንድነው አልተመቻችሁም ምን ኖርማል ጠይቄ እኮ ነው አይ ተደበራችሁ አረለም ምን እንደዳለ ታውቃለህ በጣም ነው ጥያቄዎች የሚራራቁት ማለት ነው መጀመሪያ ቺክ ብዙ መብላት እርግማን ነው ያው በረ ቀጥሎ ማን ነው የሚበላው መጀመሪያ በረከት ይደረሰው እንደዚያው በረከት እርግማን ነው እንደ ነፍስ አባት አወራና ቀጥሎ ክርብት አለና ከፍቷል ወይ ከፍቷል ወይ ማውቋል አፖርቹኒቲ እንተነ አሮታው ተብጭተ ይያል ብሩክ ይወራል አለ ይሱ የገመትኩት ነበር እሺ አንተ ኮን ደረ ነገር በእውነት እውነት አዎ ሰው ተመቻችች እሺ ይበላል በጣም አቶ ራዳ እሺ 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 ቀጥል ከዛ ተጠምባቸዋል ተመስገን የመጀመሪያ ቀን ላይ ምናምን ነገሩን እንትን ታነቋል እሺ ዙሩን ወዲያው ነው የሚያከረ ሹም የመጣት እንብላ ብለው እሺ ያዛ እዩ እየሳብሽ ስትመጪ መጣለሽ ነው እሺ ሶሪ እዩ ጋር ስመጣ ደሞ አንድ ሶስት ወር ይፈጅባታል ያቆ አልጫኒ የተረዳሁት ነገር ግን ተከለ እነት እሺ ስለዚህ አስተካክለ ንገረኝ እንደዛ ኮን በአሁን እንዳልሽ መብላት ምናምን ደረጃ ሳይሆን ግን አክቲቭ እኔና እዩ ትንሽ አክቲቭ ፍሬሽ አክቲቭ ፍሬሽ ማደቅ ብላ እንዲመጡ እየተበቀሽ ይመስለኛል አይ ቲንክ እነሱ ኢንስታግራም አስተካክለው ፍሬሽ ማደቅ ቀላል ሆነ እኔ ወደ ተዳር ነው መግባት እንፈልግ በዚህ አጋጣሚ ኦኬ አይ እንደዚህ አይነት መንዘላዘላ ይወድች አዎ መንዘላዘላ ይወድምስ አ እኛ እኔ ማለት ነው አንተ ራስህ ተወዳል ካስፈልግ ተካለው አዳሉ ድብ ጥያቄውን ለወጥ ላርግላችሁና ቲቪ ላይ ጀምራችሁ ነበር አይደል ወራ ምን ተፈጠረ? ኤራይ ቴሌቪዥን ናሽናል ቲቪ ላይ ኢትዮጵያን ብሮድካስቲንግ ኮርፖሬሽን አስገብታችሁ አስገብታችሁ ሲሪየስሊ አስገብታችሁ ያፈደ ቁም ነገር አይ ምን አስገባ አይደለ አት ከላቱ ነው አትደዘብት አስገባችሁ ኦፈራ እንትናለ አው ያሰ ታይም ሊሰጣችሁ ተስማሙ የሆነ ጊዜ ታይም ስለዋ ያው አው ታይም አዛጋጁ እኔ አንድ ጥያቄ ልጠይቃችሁ ለምሳሌ አሁን እንደዚህ ቲቪ ላይ ቲክቶከሮች
ዩቲዩበሮች ተነስተው ቲቪ ላይ ፕሮግራም ማቅረብ ይጀምራሉ። ኮነ ሰዓት በኋላ አይደለ? አሁን እየተለመደ መጥቷል። የኮንተንት ጥረት ነው ወደዛም ያደርጋቸው። ምክንያቱም አሁን ወደ ቲቪ መምጣት ሪስትሪክት የሚያደርግ ይመስለኛል የምትናገርበትን ነገር የምትቀልድበትን ነገር። ከዛ ቲቪ ላይ ስትመጣ ምን አይነት ተቀባይነት ነው የሚኖር? እና ክሬቲቪቲንም ሊሚት የሚያደርጉ ይመስለኛል እኔ ፐርሰናል። እና እናንተ ኦፈር ስትደረጉ ምንድን ነበር የመጀመሪያ ሪአክሽናችሁ? ልክ ስቱዲዮ እንዴት ነው የተስማማችሁት? በእናንተ ስቱዲዮ እንድትቀርጹ አልተፈለገም? እዛ እንድትቀርጹ ነው የተፈለገው? ከዛ አላ እናንተን የለመድናችሁ እዛ ኢንቫይሮንመንት ላይ ፊልስ ሲሆን አብሬያችሁ ያለ ነው ይመስለው። እዛ ቲቪ ላይ ስትሄዱ ግን ትርቅ አላችሁ በጥንቅላት ውስጥ ራሱ እስታስ ቲቪ ስቱዲዮ ውስጥ ቃላይት እንትበርቱበት ምናምን የሚታየኝ ነው። ያላችሁና ስክሪን ነበር አይደል? ያ ፊሊንግ እንዲሁም ፒስ ነሽ ይቀየር ይመስላል። ያስ ለሰውና በቃ ተቀባይነት የሚቀንስ ይመስላል ቲቪ ላይ። የቱን ነው መጀመሪያ ያለ መልሰው? ያ ኦፍኮርስ ኦፍኮርስ በገና የቲክቶክ ኮንተንት ጥረት ነው ወይ ነው ያልከው? አው ቲቪ ላይ ቲቪው ኮንተንት ጥረት ታለበት? አው ቲቪዎች አሁን እንትን ይመስለኛል ዋና ፍላጎታቸው ያንግ ኦዲየንስን ኤንጌጅ ማድረግ። ያስ እሱ ነው ዋና እንትናቸው ማለት ነው። ቲቪ የሚያይ ሰው የቀነሰ ሰው አይደለም ደንበኛ የሚያስፈልጋል። አው ግን ችግሩ ምን እንደሆነ ታውቃለህ? ያንግ ወይ ሆስት ወይ ምናምን ነገር እንዲ ቲክቶከር ምናምን ነገር ሲያመጡ ውስጥ ያለው እዛ የሚሰራው ግን የሆነ ክሬቲቪቲው ከነሱ ጋር ማቻ ያደርጋል አብዛኛው ጊዜ ማለት ነው። አሁን ያልከው አንተ እዛ የተለመደው ምናምን ነገር ያልከው ያኛው እንትን እዚህ ጋር በጣም ልታገኙ አይችልም ይለያያል። ኦኬ ሆስቱ የሆነ ያንግ ጄኔሬሽን እንትን ቢሆንም ዋላ የሚቀርጸው ኤዲት የሚደረገው ምናምን ነገር ደግሞ በሌላ ሰው ነበር። እና ሰው እናንተ አለብራችሁ ኤዲት ታረጉት? የነሱ ነው እነሱ ተጠሪ ፈልጋሉ እነሱ ነው የሚቀርጹ ዳይሬክተሮቹ እነሱ ናቸው ምናምን ና በቃ እነሱ ጋር ነው እኛ ኮንተንት ይዘን ይደስቀውስተናል። በቃ ሆስት ናችሁ ማለት ነው እነሱ ግን እንትን አሁን እኛ ሞክረናል መጀመሪያ እነሱ ያደርጉልን ነው እንዴ ከሆነ እኛ ነፃ መሆን ነው። ለምሳሌ አሁን እኔና ምሳሌ ነው ነው እሱን አሁን እኔ አቁም ልስለኛል እሷም እንደዛው ብቻ ምን ተጠቀማቸው ካላችሁ ለቲቪ ነው እነሱ መጠቀማቸውን ማቆም አንችልም ብለናል። የገባን ማለት ነፃ እንዲያደርጉ ሞክረናል። ያው እውነት ለመናገር እንትናችን አሪፍ ነበር ማለት ፍሪደም ነበረው በደንብ ነበረው። ሴታፑ ብዙ አላስጨነቃችሁም? ላይክ ያው ያስ የሚያስጨንቅ ምን እንደሆነ ታውቃለህ? እዛ አካባቢ አሁን ለምሳሌ ካሜራማኖቹ ምናምን ምን እንደሚቀርጹ ያቁትም አሁንኛ ሲጀመር ኢቲቪ ያቁት ኢንትሮ አለ ምናለ ስትራክቸር አለ ነገሩ ማለት አኛ ቀጥታ ነው መንገበው ጥልቅ ገብተዋል ወይ ምንድነው ጋር ግራ ተጋባለ ማለ ጀምር ይላል ይወራ አኛ ቆይተናል ከጀምር አልጀመርከም አሁን ጀምር ይላል እሱ አለ መግባባቱ ትንሽ እንትን ይላል ነው እንጂ ሁሉም ሰራው ነው እንትም ይለው ሆነ ለምንናገር ከዛ በኋላ እየለመዱት ሲመጡ እንትም ማሪፎ እና ሰው የሚቀያየራል ተዝካለ ነው የሚሳሩት እንዴት ነው የቴሌቪዥን ጣቢያዎች አላቅም የሌሉ እንትን መሆን የለበትም እንደ ጋቨርንመንት ኦርጋናይዜሽን ፋይናንስ የሆነ ዲፓርትመንት እንደዚህ የሆነ ስትራክቸር ደሞን አርት ስለሆነ ሞት ለቀቀለ ፍሪ ነገር ይፈልጋል ግን መታየው እንትና ኖርማል አለ ገቢዎችና ሁሉ ታዩን አይነት እንትን እዚህ ጋር ሲመጣ የመንግስት ቢሮ ነው አው ግን ኮርፖሬሽን ነው ምን መሰለ ያ ለሱ ደሞ ለኢትዮጵያ ህዝብ ነው ብሮድካስት የሚደረገው ይሄ ነገር ተብሎ ስለሚታሰብ በጣም ጥንቃቄ ያስፈልጋል። የምላሶ ለምታ ምናም ነገር የሚባል እሱ ነገር ሊሚት ያደረገ ነው የማይጣ ይመስላል ሆነ አሁን ሰዓት ላይ በተለይ ግን እኮ በዛ ሊሚትድ ላለ መሆን አንድ ሚዳፈር ኔትወርክ ያስፈልጋል። እነዚህ ኖርሞች አይኛ እኮ ኢትዮጵያ እንት ነው ምናም ብለን ኦፍኮርስ መደረግ የሌለበት ነገር እንዳለ ሆኖ እኮ አዲስ ኦዲየንስ ከፈለክ ግን በፊቱን እየቀጠልካችልማ ገባባባል። ስለዚህ የሆነ ሚዳፈር አንድ እንትን ያስፈልጋል በቃ አንድ ኔትወርክ ግን እኔ ቲቪ ያያሉ አማንም አይብሱ ነው ማለት ማታይበት ምክንያቱ እኮ ለምንድን እንደዚህ ነገር በብዙ ነገር ቾይሶች ሊሚት ያደርጋል አሁን እየታየ ካልሆነ መርጭ ማለት እሱ አለ ግን ምንም መርጠህ የምታየው ነገር እኮ ይላል
ሆነ ተጠብቀ ሰዓት ሁሉ ለሁላም ላይቭ ዜና ምናምን ብዙ ሰው ያታያል መመሳሰል ዜና ነው መመሳሰል እኔ ትልቁ እንደውም የኛ ሀገር ችግር መመሳሰል ከቻናል ቻናል ያው ራሱ መድገም ነው ደሴ እንትን ነው በሌላ ስፔሻላይዝ የሚያደርግ ቻናል ይላል ያው ስንቶክ ሾው ነው ያለው አሁን ለምሳሌ ሁሉም ዜና ነው እኔ ጧት ሬዲዮ ሰማለሁ ወደ ስራ ሲሄድም ሬዲዮ እየሰማሁ ሬዲዮ ላይ ስትሰማ ማለት ነው ሁሉም ቻናሎች አንድ ሰዓት ላይ ዜና ይገባል ይሄ በጣም ማይተመታል አንድ ሰዓት ላይ ዜና ካምጃ ፉክክር ነው አንድ ሰዓት ላይ እንኳን ፕራይም ታይምም ስለምትፈልግ ነው ጂኤፍኤም አይ ቲንክ ሙዚቃ ብቻ ያጫወተ እንደ እሱ ነገር ለሙከራ ነው እስካሁን እንደዛ ግን ምን ችግር አለው ምን ችግር አለው ታይፕ ላይ ይደግሙ ነበር ሙዚቃ ፕሌሊስት ነው ቆይ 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 ያልገባኝ ህግ አለ ማለት ነው አሁን አመጣው በቃ ምን ህጉ ምንድነው ህጉ በቃ በየሰዓቱ ዜና ማኖ መሆን አለበት ነው ኮንቴንት ያስፈልጋል ነው ኮንቴንት ላይ ቫሪቲ ኦፍ ኮንቴንት ያስፈልጋል ደፈን ብቻ አሁን ጣልጣል አረጉ ለምን ጉዳቱ ምንድነው እኛ አይደለም ይወጣል ኢትዮጵያ የሞላላት ሀገር ልጅ ቁጭ በ24 ሰዓት ሙዚቃ እንደውም ችግርን በሱ መርሳት ነው እንጂ ችግራት ወጥ ነበርኩ የሆነ ጊዜ ላይ በቃ ሙሉ ከተማውን የሚሰማው ጄፒኤም ነበር ባክ ይሄን እኮ ነው ማለት ሰው ይፈልጋል ማለት ነው በጣም ሰው እና ምን ችግር አለው አልተመቻቸው ማለት እንትኑ ምንድነው ነፋና ይጎዳሉ ገባ አሁን ያሪፍ መልስ ነው ሌሎቹ ይግልናቸው እንደዚህ ማረግ አይችሉም ያሪፍ መልስ ነው ነፋና ምን ሰርተ ይብሉ ምን አሱ 90 ደቂቃ ያቀረበ ማንንም ያቀረበ ስለዚህ ያኔ አንሰለፈ ስለማ እሺ ምን ያህል ሰው ሬዲዮ ይሰማል የሚለው እንትን ነው በሚሊዮን ይደውሉት ሰዎች መጠየቅ ነው ሰው ይደውል 90 ደቂቃ ሙሉ ቁጭ ብሎ ይደውል አንተ ደውላታ ማ ሬዲዮ ላይ ምናምን ድሮም ልጅ ሆነ ምናምን አረ ደውል ያላቀ አይመስልም ቶፒካ ሊንክ ምን የፍቅር ክሊኒክ ምናምን ደውላ ለይ ድምጽ አቋዋለሁ ለይ አየር ለማዘነ ተሳክቶልኝ ሌላ ሰው ጥልቅ ይላል አዎ እ ምንድነው ኔትወርካችን ያዛይ ቆይ የግቢ ነበራችሁ ግን እኔ አቋርጭ ነጥቶት ድሮፕ አውት እኔ ድሮፕ አውት ኬት ነጥቶ የኤቢሲ የኤቢሲ ንጻ ኮሌጅ እንደዛ ትለንም እንዴ ያይ አብረን እንደረሽ ትክክለ ንጻ ኮሌጅ ወይ ለታም ቢለን ወደ የገባን ነበር አውቀን እንድንመጥለው አረኛ እንደዛ እናቆም እዛ ያለ ሰው ብቻ ነው በዛ ነው አረ በማረ እኔ አሁን እዛ አይደለም ይተባል ዘለስ ነው አንሱ አለን የአይቢሲ አይሉንም ግን እንዴ ህንጻ ኮሌጅ ይገባ ህንጻ ኮሌጅ ይወጣው እንትናቸው አይቆም እኔ ድሮፕ አውት ሆኜ ራሱ የአይቢሲ ሁለታችን የአይቢሲ ነበር ሁለታችን እሱ አዳማ ነበር አስቱ እኛም ቅርብ ነን አንዳስቱ ነኝ እናንተ አዲስ አበባ ግን ምንድነው እናንተ ደብል ኤ ስትል አስቱ ብላችሁ አዲስ አበባ አስቱን በለው እንዴ አይደለም አዲስ በጣም ኮንፊውዝ ያረጋኛ አስቱ ነው ምንኛ የኬምፒል ኦኬ አንድ ነው እንዴ አንድ ነው እኛም አስቱ ብላኛ አንተም አስቱ ሁለታችን ሳይንስ ሚኒስተር ስለ ስለዚህ አመሳሰለና ያው ያው ነው ግን ሶማይ አስቱ ሲባል ግን እንደዛ ትላል አሁን ለምሳሌ ከአዳማ የመጣ ሰው እኔ ተማርኩ ሲል አስቱ ትላል አስቱ አዳማ ሲያይቅል ለሮጅም ኮንቨርሴሽን ሲባል ሰው ይመጣለት የትኛው ነው የአዲስ አበባ ነው ይመጣል ለብዛት አንተ እዛ ስለተማርክ እንደዛ ይመጣል እሱ እዛ ስለተማር ፕሮባብሊ አዳማ ነው ይተማር አስቱ ሲባል አዳማ ነው ይመጣል አዳማ ነው ይመጣል አዳማ ነው ደግሞ እዛ ስለተማርክ ቀድመዋል እነሱ እናንተ መጣችሁ ስምንት ስንተኛው ባች ነው የእናንተ ዜሮ ስንት ነው ስንተናኝ ባች ስንተናኝ 05 አይደለ 05 አንዴ እነዚህ ከረሙ ናቸው
እኛ ስንገባ ነው እጥት ስንት ናችሁ እናንተ 08 እናንተ ግን እድሜ ግን እኮ እንዴ ረላሽ አንተ እንዴ ማሁን ነው እንዴ ቆይ 08 ነው የገባችሁበት 08 ገባሩ አ ምንድነው ማለ የገባበት አመት እድሜ ላይ አይደለም ግን አረ ማለት አልገባኝም ማለት ልክ እኛ ነን አዎ በጣም በብዙ ነን ትልቀው ሶስት አመት ልጅነት ግን ስንት አመታችሁ እንዴ ጻጋሩ አሜን አሜን ስንት አመታችሁ ነው እኛ እንግዲህ መደመር ካራባክ አንተ ለታለ እኔ እሱ አዩ በቁመት ምን ነበር ለሚገመተው በስንት ምን በላለጥ ይመስላል በሁለት ወር ምናም ሁለት ወር በቃ ይሄ አንተ ምን ነው ይሄ ነገር ያለ ሰርቱ ሰርቶ አላ ታዲያ ከቀበሌ ይጂ ነበር በልሙ ሲሮ አንተ እዚሁ ሊሸመጥጥ ሞከረው በጣቱ አንተና የሽመጥ ወጥ ነው አመተ ምህረት በረምብ አንድ አመት ነው እንበልጥሽ አንድ አመት ነው እንበልጥሽ ነው አይኖርም ነው ሁለት አመት አራ አይሞላም አይሞላም እሱ የሱ ላማ አመት አይሞላም ኖርማል ነው 10 ወር ነው 10 ወር ነው እንበልጥ ስንት አመት አንተ ስንት አመት ስናገር ታወቀኝ ታዲያ በለ በረም ባልኳል መራመድ ጀምሯል ወላ እንጀራ ጀምሯል መጋገር እንጀራ ከዚህ ቶፒክ ላውጣችሁና መጀመሪያ ዘፈን ላይ ሪአክት ያደረጋችሁበት ዘፈን ምንድነው የመጀመሪያው የሙዚቃ ሪአክሽን የሰራንበት አይ ቲንክ ወንዲማክ እና የሆነስ ሁለታ አው ወንዲማክና ላሊበላ ምን አስባችሁ ነው በሙዚቃ እንት ማረግ ጀመራችሁት አይተነው ሌሎቹ ነው ኮፒ ከሆነ ባሪፉ ማለት ይላል ሌሎቹ ሪአክሽን ቪዲዮዎች አይታችኋል ሱ ሬፕሊኬት ለማድረግ ስለዚህ አይ አይቱት ከሱ ስለሚዘፍን እንትን ያለ አስሩ ይላል አው ድምጽሽ ለነገር ያስተውቃል እንዴት ተጫወታለህ አው ሞክር ይለን ይሆን ነገር ሞክር ይለን ጊታር ትችላለህ ፈርሽ ጎበዝ ነው አረጋግጥ ማለት እሱ አሁን አንዱ ለነገር አሳይተውልኝ ሟሸት አትችልም ኳል አለ ጊታር እኔ አትችልም አንተ ልጅ አዘፈረሽ አይ ፍሬድ ይሄኛው ሞዴል አይመቸው መሰለኝ አው በዚህኛው ነው ከእናንተ ማን ነው የሚጮተው ማንም ልገልብጥባችሁና አረዝም የሚቀርበው ማን ነው ለሙዚቃ ማናችንም የተለያየ በጣም የሚሰማው ማብሩክ ከሶስታችን በመስማት አረ ዳግም ይሰማል ሁለታችሁ በጣም ብሩክ ሞር የምትሰማኝ ይመስለኛል ሁሊ አንተ ወይ ኤርፎን አርጓል ወይ ሆነ እንትል ከፍቶብን እንዳጠሩ በስካል ይሁን ያደከሙት እቺ ሙድ አበዛብኝ እቺ ሙድ አይ እንጃ እኔ ለሰማ ይችላል አላቀም ግን ብዙ መሰማቸው ሙዚቃዎች ግን የሚሰማው ሙዚቃዎች አይ ችግር የለውም አሰማን አንደ ነው ምን ነው ንገሪና ምን አይነት የረብሻ ኢንስትሩመንት ምናምን ስለ ሊሪክስ ያለው ሙዚቃ ምናምን አይደለም ታዲያ አሪፍ እኮ ነው ያንቺ ቴስት እንደዛ ነው ያንቺ ቴስት እንደዛ አይ ባይ ዘ ወይ እኔ ሙሉ ነው ሙዚቃ ይሁን አይ እንደዚህ እንደዛ ነው የሚመቸው ባቡር ነው እንደምሰማው እዚህ ወጣ አያት ጋር እሺ ግን ምን መሰለ እሱ ሙዚቃ ይሰማል ምን በመክያት የሆነ ድሮ ዘፈን ይከፈት ኦልድ ሶል ነው ያለው ባይ ዘ ወይ እሱ ኦልድ ሶል ኢቭን ዘፈኑን ባቆራፉ እንትኑ ግጥሙ አይመጣልኝም ጭራሽና እንዴት ነው ይሄን እንትን ያከበረው ድሮ ተወልደ ፈጥሮ ነው የተፈጥሮ ጉዳይ ነው ድሮ ተወልደ ነበር ነው ሙዚቃ ሰማ ኦኬ ግጥም ወዳለው አሁን ሰው ብዙ ጊዜ ዘይማው ነው እኔ ግን ግጥም በተለይ ድሮ ሙዚቃዎች አማርኛ ግጥማቸው በጣም ነው የሚገርመው በጣም ነው ማለት አንዳንዴ የምር እንዴት ነው ግጥሙ ሲጻፍ እንዴት አሰል ማለት እንደዛ አይነት ፊሊንግ ውስጥ ካሎ ልግጣም በለቁት ለማጽፋቸው እንት ነው ታውቃለህ የድሮ ሙዚቃዎች የድሮቹንም ወንዳቸው በዛ እና ለዛ ግጥም ሰማቸው በለዛ ይሆናል መነኛ የሆነ እንትን ሰርተን ነበር ሚኒ ሪሰርች ሰርተን ነበር ብዙ የአማርኛ ዘፈኖችን ወደኋላ እየሰማን
ምንም ፖዚቲቭ ነገር የሚዘፈን ዘፈን እንደዛ ብለስ ሳይሆን እንትን ብላስ ታክ እሺ ፖዚቲቭ ነገር ብላስ ኦይ ነገሮችን የሚገልጹት ባሉታዊ መልኩ ነው አሁን ተጎጂቱን ነው አንተ ያሰብከው አይ ማህሙድ እንደዛ ፍቅርሽ ነው ጉዳይ ገና ያውል ጥሌማ ጥሌ እንደዛ እንዳሉ ጃፓናን ትቻት ነው ሩቅ ምስራቅ ሳለው ጃፓናን ልጅ እይ እኮ ታዲያ እኮ ለኔ ልጅ እኮ አይደለም ሩቅ ምስራቅ አዎ አዎ በቃ ቆንጆ ጊዜ ያሳልፈ ሜሞሪ ሁሉ ያውራለሁ ነው አይ መጥፎ ነገር አለም ሜሞሪ ቢሆን እኮ ገባ በቃ በጊዜው ጥሩ ሰክሰስፉል ሆኖ ግን አላወራበት ነው እንትናን አግኝቻታለሁ አሉዋ ግን እንደዛ የነዘፈ ነው እድሎቹን ካየ ጸገይሸቱ ነው በብዛት እንደዛ ካሰ ከዘፈ ከሰርግ ዘፈኑ ገርም አንተ አሁን እኮ ለምሳሌ ትዝታ አብዛኛው ትዝታ አው አሁን ያለበትን ሳይሆን የድሮ ነው የናፈቃ አብዛኛው ፖዚቲቭ ነገር እኮ ቆንጆ ትዝታ አለ ግን አረ ላይፍ ጥሩ ባይሆን በድሮ እንትን ማኖር መቻል ወላ ፖዚቲቭ ነገር አይደል እንዴ በድሮ ነገር ያሁኖቹ ፖዚቲቭ ናቸው ነው የናንተ ግን ቸገሩ ምን እንደሆነ ነገር ያሁኑ ፖዚቲቭ ደግሞ በጣም ያስጠላ ፖዚቲቭ የኔ ቆንጆ የኔ እናንተ አጠቃላይ ነው አማርኛ ሙዚቃ እንደዛ አንድ አይነት አማርኛ ሙዚቃ ያው ለድሮ በጣም ስፔሲፊክ ናቸው ግጥሞች የሚናገሩት ነገር ማለት ነው አዎ ስለ ስፔሲፊክ ሲቹዌሽን ላይ ያወራል ከበቂልኛ እንደ ፖዚቲቭ ነው ታይቶልኝ እንደው በጣም ነው ትክበጥልኝ ምንድነው እንደውሽ አስተሳደስ ደስ ይበልሽ ፈታ በይ ያላት አረ ላቅምትሽ እና አሁን ምን ይሆን አንተ ደንትና አቁ አመለካከት ነው ማጥበጥ እንዴት ነው ያየው ያው ሴቶች ሲከፍቱ ያ ብራንድ ባክ ብራንድ ካፍ እሱ አይ ባበሽ አይሰራም ተው ደስዋ ወጪ ሊለው ማለት አዎ በባዶ ኪስ አጣቀም ማንንም አጣቀም ከማታለ ምናምን ዝናብ አይምታሽ ይያልክ ዲጃን ጥላ በእሱ መሰለኝ ራይድ ነው የምጠራው ራይድ ነው የምጠራው እዛ ጋር ሄዳ ወይ ሰልፍ ተሰለፍላት ኦኬ ሰርሷ ቁጥላ እዛ ሻይ ጠጪ ብላት አንተ ሰልፍ ተሰለፍላት አለ በጣም እንጂ በእውነት የራሱ ኤክስፔንሲቭ እኮ ኤግዛክት ያባ እንዳበሻ ይሄ ነው ስለዚህ ማቅበጥ ከባድ ነው ባጭሩ እንዴና ነገር ከሆነማ ለኛ አይደለም እኮ የሚዘፈነው ማኑ ዘፈን የነ አንተን አልተቀበልኩም ኖቲስ አድርገው ኖቲስ አድርገው ለምን እንደሆነ ታውቃለህ አሁን ፖዚቲቭ ያልከው አሁን ያውል ያልከው ዘፈን እኔ አላቆም ቀበልኩ አሁን ኦ እሱ ዘፈን አይ ዶንት ኖ ማይ ባሎ እንዴ ያው ለያሰው ሁሉ አው ይመኛታል ግን እሷ እሱ ነች ላንተ እኮ አሬ ምን ትሬት ነው እስቲ አንድ ዘፈን ዘፈንልኝ ከጭንቅላት just አንድ ዘፈን አስተውሰኝ የድሮ ዘፈን ዝም ብላ አንድ come on show didn't think this is necessary አቀጥሏል እኔ ለመዝሙር የቀረበ ዘፈን ነው ይሄ ለመዝሙር የቀረበ አይደል ነው ኔጌቲቭ ፈልግልኝ ነው አይ በጣም ነው አሁን ለምሳሌ እሸት በላውኝ እሸት በላውኝ ከዛች ልጅ ደጅ ምናም ተቀጠፈ ሎሚ ተበላ ትርንጎ ከሸጋ ልጅ መንደ በስሎ ተንጀር ይሄ ምን የማን ዘፈን ነው ናብላ ከነዚህ ነው እኔ አላውቅም አንመጣልኝም ዘፈን አሁን ይሄ ፖዚቲቭ በጣም የሚገርም መቶላ የኖ የትኛው አሁን ያለው የትኛው ሙሉ ዘፈነል ከዚህ በላይ ከጥቅምት አበባ በዛ ብጀምርልኝ አሁን አይ አይደለም አይ የጥቅምት አበባ አይደለም ደግሞ እሱ ያበደ ነው አይ ጌቹ ምናልባት የወሰድነው ሳምፕል የምንሄድበት እናንተ መጀመሪያ ስቱዲዮ ሲወጣ ምናምን ሳምፕላችሁ ግን እውነት ማያከራክረው አሁን ቱ ማች ፖዚቲቭ ነው እንትን አይደለም ፖዚቲቭ ብቻ ሳይሆን ጀነራል ነው ውበት በቃ የሆነ ግጥሞቹ ምንም እንትን የላቸው ዴምስ የላቸው ልዩነቱ እኮ እሱ ነው ኔጌቲቭ ሆኖ ዲቴል ቢሆን ይሻላል አዎ በእውነት ፖዚቲቭ ካለ እንደውም ቅብጥብጥ እኮ የሚለው የቆየ ዘፈን ትንሽ ቆይቷል እንዴ ኧረ በጣም ቆይቷል በጣም ቆይቷል እጂ ያለ ነው ደሞ ያቄት ይሆነ አልተካታው ወቀሽ
የሆነ ጊዜ ምን አየው ቪዲዮአቹ ላይ የሸመልስ 4000 ብር ባንክ ተልኩልኝ የፈብር ወስዶ የሄድና ጠያቂ መረጃ ደርሶ ነበር መልስክ አሁን ምን ቆማም የዛኔ እኮ ደምስተኛ ነበር አመስግነው ፈታ ብለበታል አራ ስላስታወሰው የዛን ጊዜ ምን ብሬ የዛኔ ምን ይያወራው መሰለኝ አናኒ ብር ሳይኖር ሲቀር ሆነ ቦታ ብር አገኛለሁ ይያልኩ ይያወራ ብር አገኛለሁ የሆነ ማልጠብቀው ብር አገኛለሁ የሆነ ማልጠብቀው ኦፊስ ደቅብዬ ስራውን አይደለም ማስሙ ኦፊስ ታሪን ነው ይሄ ብር ብቻ ተግባ እንደዛኛ ቴክስ ገባ ምንም ኮንታክት አላደረኩም አስገባሉ እሱ ሌላ ጥያቄ ነው ያንተ ማይሱ ነው አረ እንዴ የጣላት ገንዘብ እንዴ ነው ፋሚሊ ጋር ምናምን እንዴት ነው አቀባበላችሁ አንተ አቋርጠ ዩቲዩበር ስትሆን አቋርጨ ዩቲዩበር አይደለም ወደ ስራ ነው ወደ ስራ ኦኬ ፐርሰናል ካልሆነ ለምን ያቋርጥ ከብዶኝ ነው ሰውነት መጀመሪያ ጊዜ እንደሚል ሰው አኔ አይነ መለል እንትኑ አልተመቸኝም ምናምን ነገር አንደዛ ለእንትኑ ለኔ ያልሆነ መንፈስ ያልነገረኝ ምናምን አዛ ከበደኝ ቲና አገኘው ግን ያውለ አኔ መለ አሁን ያዩ እሱ ከበደኝ ትላለች እሱ ኢንተረስት ነው መጀመሪያ አርክቴክት ብሎ ይጠብቅ እዩ ሞር አርቲስት እንትን ነች እና እንዴት ነው ኤክስፔክት አድርጉት የገባው ነገር ከዛ በኋላ ግን ስትገባ ደግሞ ስትራክቸር ነው የሆነ አፕላይ ተወስዳለህ ቱ ምናምን ስትገባ ኤግዛም እንደዚያ በዚህ ሆናል ለዛ ይመስለኛል ያው እኮ አይ እንትንም ሌላ ደግሞ ተጨምርበት እዩ ለኔ ተጨምር ጀነራሊ እኔ ያው ስለ ትምርት ኔጌቲቭ እንትን አይሆን እንጂ እኔ ትምርት አልወድ እሱ ነው ከዚህ በላይ ምን ኔጌቲቭ ትምርት ቢኖር ገና ያው እንትን ማለት ኮንሲኩዌንስ አለው ዝም ብሎ ድሮፕ አውት ማድረግ ፐርፐዝ ማጣት ማለት አዛ ነገር ያቺን አለፍካት ግን ፐርፐዝ ማጣቷ በስማ ገና አታግሎ ነው በጣም ማለት በጣም አዛ ያረገና ተወጣበታል እንደምንም ብለ ቤት ምንም አላሉም አሁን እንትን ያው ለቤት ውስጥ እኮ ምንም እኮ አትባል አንተ ነህ እኮ በጭንቅላት እነሱ ምን ያስቡ ይሆን ብለ ራስ ምታጨናነቀው ኦኬ ራስን አጣል በእውነት ለቤተሰብ ራስን አጣል ተፍተፍ ብለህ ምንም ነገር ሁን እንጂ እሱ ጋር እስክደርስ እኮ ያለ ጨዋታ አይደለም በቃ እሱ ቻሌንጂንግ ነው እሱ ራስን ወቀው በደንብ ፍላጎትን ወቀው ከዛ ግባበት ያምር ግን ምችሎና ማችሎ ነኝ እኔ በጣም ማራ አንዳንድ ሰው ነኝ በጣም ብዙ ጊዜ ማየው የሚመስለዋል የሆነ ነገር እንትን የሆነ ነገር ላይ የተመታከንክ የተመታክነክ በቃ ታቋለ የሆነ አትሞክረው ያከብዳል አዎ ያከብዳል ነገሩ ፌሊየሩም የበዛው ልክ ነው ፌል ማረግ ካልቀረ በቀላል ነገር ፌላክ ቀላሏን ነገር ሞክረው ቶሎ ፌል ካረክ ብዙ ኤክስፐሪመንት ማረክ ይችላል አዎ ቶሎ ታገኝ ሰው እንት የሚለው በቃ ምንም ነገር ሞክራ ፌል አርግ የሚለው ነገር ፌሊየሩ ራሱ አንድ እንት ነው የሚሞክረው እንዴት ነው የሚያቆም እንደዛ ውስጥ ታቋለ የምር የምትወደው ነገር ታቋለ አይ አሁን ብዙ ሰው ብጠይቀው እኔ ራሱ ብጠይቀኝ ውስጥ ምናም ብትለኝ እንደዚህ አይነት ሲቹዌሽን ውስጥ ነው ምንድነው ውስጥ ምንድነው ምንም ምን እንጃ ያው አሁን ለምሳሌ የምትወደው ነገር ምንድነው የምትወደው ነገር ያው ስትሞክረው ደስ ይላል ነው የምሞክረው ፌልስ ታረግበትም አይ እንት ነው ማይከብድ አው እንደዛ ማረግ ግን ትወዳለህ ወይ ሌላ ጥያቄ ነው ገባ አሁን አንተ አው ስዕል ምናምን በቃ ትወድ ነበር እኔ አሁን ስላሉ ለምሳሌ ሙዚቃ አዳምጣለሁ ግን ለሙዚቃ የሚሆን ድምጽ የለኝም ምን ሰራለሁ እኔ እንጃ
ገባ እና ግራ ነው የሚገበይ ምግብ በላሉ ሁለቱ ብቻ አይደለም ምግብ ስራ ነው ምግብ ይበላሽው ምን ያረጋል ሸገር ነገር አላሽ ፍይታ ምግብ ይበላሽው ሸገር ገበታ አንተ መሰረት ነው የዞርክ ይበላ ፎቶ ሰጣለ አንትርፕረነር ቢዝነስ ታረጋለ አንም ቶዶና you can find it አሁን እኔና ብሩክ ፖድካስቱ በፊት ቲሸርት ላይ እንትን ፕሪንት ለማድረግ by the way reaction እንትን ልንጀምር ነበር youtube channel ከፖድካስቱ በፊት እሰይ ይሁን እሰይ ምናል ዳይሬክሽን ቻናል እሰይ ደስ ይላል አሁን ይበላል በቃ አረ ይብሉት ተተቷል አረ ይብሉት ኢንትሮ ሶንግላል ወሰጣቸዋል ሊንክ ባክ ነው አዎ እና እንደዚህ አይነት ነገሮች ሞክረን ነበር ቲሸርት ምናምን ለማተም በራሳችን ሞክረን ነበር አንዱን ታገኛለህ ምን እንደሚያደርግ አዎ አንዱን ታገኛለህ አንዴ እንደዛ ምን ነው ይለኝ አሏሽ ያ ታጣ ነው ከማለት በቃ ሳልሞከር ያሰራችሁ ነው ፉል ታይም እየሰራችሁ አይደለ አስተማሪ ነሽ አንቺ ዩኒቨርሲቲ ያለው ለተወሰነ ማለት አገልግሎት ይችላል አይ እኔ አስተማሪ አይደለሁም እኔ ፕሮግራመር ነኝ ፕሮግራመር እንደውም እንደዛ ነን ሁላችንም እዚህ ያለ ነው ሶስት አንድ ተመሳሳይ ኢንተርኔት አማራጭ ሶፍትዌር ሁለት ሶፍትዌር እኔ ኮምፒውተር ሳይንስ ላይ ተማርኩ ኮምፒውተር ሳይንስ ሶፍትዌር ምን ደህና ማርኩ አንተ እኔ ያ ቢዝነስ ጋይስ ኦ ፒስ መብራም አንድ ሰፈር ልጆች ናችሁ ላይክ ምን ነው ቤቱና ባለው አይ ፋሚሊ ምን አንይታወቃላው እናንተ በስሱ እንደዚህ ያ የኔ ፋሚሊ እነሱ ናቸው አዎ ያኔ ፋሚሊ እነሱ ናቸው አንዳችን ብንጠፋ የት እንደሚሄዱ ያቃሉ ምናምን አለ እርግጠኛ ናቸው ለዲ ሳፒር ባሬ እድር ምናምን ሼር አታረጉ አሁን ይፋ የንት ማለት እኛ ሁለት አረብ ፋና ድር ወጣ ባይዘው መቼም ኤክስፔክት ማላረገው ነገር ጉክት ለበታ ስለድር አይደለ ሌላ አይገኝ ሊጋ ከመጣ ነው ምናምን ነው ገናው ያረጋናል መሰለኝ አይ ራራቃለ ራራ ይኖራል እኮ እኛ ጀነሬሽን ያን ነው መከፍለው አረ ወፈ ባይዘው ያጣቃ እኛ ጀነሬሽን ድር ላይ እንዴት ነው የሆነ አፕ ተሰርቷል ምናምን እናንተ ላይ ቀርቦ ሁሉ ነገር በአፕ ነው አረ በድር አፕ የት ነው የሰማሁት ያራርቃል አፕ ማለት ነው እሱ እንደዚህ የሚባለው ነው ግን እድር ለምንድን ነው እድር አኮ እድር ዋና አላማው እኔ እንደተረዳው ቆና የሆነ ሀዘን ሲፈጠር ምናምን ለመተጋገዝ ነው እንጂ ቁጭ ብለህ ምናምን እንትን ለማለት አይደለም አረ ነው ነው አይ ምን መሰለ ሰዎች ለምን ከፍዮ እኮ ለዛ እኮ ግዜ እንዲሆን ነው እና ደሞ ትራክ ያው ቁጭ ብለው ሰፍካ ያወራሉ የትራሪ ዩኒቨርሲቲ ገባ እኮ አሁን ግን አለ እንደዛ አዎ አሁን እሱ ነገር ልጅ ምናምን ቢላ ፊዴ አው ከፍለና ምናምን እንዴ አሁን እኮ ታቃለ እድሮች እኮ መሬት ካላቸው መጋዘን ምናምን እየሰሩ ጭራሽ ለእድርተኛው አረ በጣም ኢንቨስትመንት ማለት ነው ይችላሉ በጣም የድርዳኞች በጣም አሪፍ የድርዳኞች አሁን ይሄው የሰራው ፖርት ከተ ሾርት ከተ ማለት ነው ነው ሰሙ ሁሉን ማሰብ ይችላል አዎ ነው ነው ያው ነው አሁን ሰብሰብ ብሎ እኮ ማሰብኩ ነው የዩቲዩበሮች እድ ማን ነው ሰብሳቢ አንቺ ዳኛ መሆን ኦሬዲ በቀይዘሽዋል ዳኛው ነኝ እኔ ዳኛው ነኝ ገንዘብ ያጁ ምን እኔ ከባድ የሆነ ነው እድር ላይፍ ምናምን ሲጀመር ላይፉም አያስችልም ማለት አሁን ብዙ ጊዜ እድር ምናምን እድሜ ልክ የምትኖርበት ሰፈር ምናምን ነው አይደል የሚኖረ እዛ ነው የምትኖር አሁን እኛ አስበው እንግዲህ ቤት ገዝተን ምናምን እርግጠኛ ስትሆን ነው ድርም ጀምረው ገባረ አይ ታፍ ነው ለማለትም ነው ግን አሁን እሱ ያለው ለምሳሌ የዩቲዩበር ሚሎ እንደዛ ነው በዛ አይነት እድር እንደዛ አይነት እድር ቢሆን ሎኬሽን ላይ እንትን ያለውና ያለ አካባቢ ላይ ዲፔንደንት ያለ ነገር ቢሆን እንደ አፑ ማለት ነው ይችላል ካደለሩዋ አረባክ
ውስጣይ ምረጃ አላት በእና ቁራጥ ወይ እኮ መስፈን ሲጀምር መጠርጠር ነበር አዋን ሲሳ ብቻ ያሳዘኝ መሰለኝ ግን ያላችሁ አሶሴሽን ነው አሶሴሽን አይደለም ቦነስ የሙዚቃኛ አስፈልጋል አይ አሁን እነሱ አርቲስቶች እንደው እኮ ነው ጀመራለ እኛ አትሊስት አይ አይ ስለዚህ ለዛ እኮ ነው ዩቲዩበር እንደው ያስፈልጋል አይ ቁም ነገር ግን ያስፈልጋል ማለት ነው የሙዚቃኛም አለ የፊልምም ይኖራል በአጠቃላይም ደግሞ ሚዲያ ላይ የምናቃቸው አርቲስቶች እንደዛም የሆነ ጀማ አላቸው አባ ስለዚህ እዚህ ጋርም ደግሞ አዲስ የሚመጣውም ደግሞ እንደዛ የሆነ ነገር መጀመር አለበት አሁን እኛ ግን ካወራ ጋር መሆን የምንፈልገው በፖድካስት አይደል በእንድር አይደል የፖድካስተሮች እድል በጣም ሰፊ ስለዚህ ሆነ ትንሽ ሰብሰብ ማድረግ አሁን እኔ ከዛ ሀበሻ ጋር ከምንድን ነው ዜና ከመያነቡ አንድ አፍታ ጀመርኩ እንደዛ አይደለም እኮ ዩቲዩበር ስትል እነሱ እንደዛ አይደለም እኮ ምቆጥራቸው አይደለም ላይ ግን ሌላ አይነት ኮንቴንት ያለውን ነው ምን ነው ገባ አሁን እንደ ጉጉት እንደዛ ያሰብኩ መሰለኝ ጉጉት አውራ አሉ በቃ የሚመሳሰል አይነት ነገር ቲቪ ቻናል ጋር ምን ካወራ ነው? ሲላ ኬዝ ነው ሲጀመር እነሱ ገባ ከንትን ጋር ነው ከኢሳክ ጋር ነው ሰብሰብ ከሱ ጋር ምን ተረዳዳል ይረዳል ከሱ ጋር ምን ተረዳዳል በጣም ባሳብ እና ዋናው ነው ማለት ዋናው ነው ማለት ነው አሁን ሳይፎ ካሁን በኋላማ ኢቪስ ዝም ብሎ መደገፊያ ነው እንጂ ሳይፎ ዩቲዩበር አይደለም አረ ባክቶ የቲቪ እኮ ነው ወደ ዩቲዩብ የሚመጣው አዎ ግን አይደለም ግን ዋናው ምንቱ ምናምን ካሰበ ይዘጋጁ አሁን ላይ ተው ከሆነ ማለት ቲክቶክ ብቻ ለዩቲዩብ ብቻ ይዘጋጃል አዎ ለቲቪ ላይ ማይቀርብም ኦኬ ኦዲየንስ ያለው አይመስለኝም ከኮቪድ በኋላ ይቀርብ የሆነ ሰው ሲለን ነበር ኦዲየንስ አይ ታመጭም ምናምን አይ ኦዲየንስ አይ እንደዚህ ፈረዝ በዚህ ይጨመራል አዎ አሁን ግዴ ተባል ነው ሄደን አላየነው ምን ማረግ ይችላል ያወራል ማለት ጎበዝ አይደል እውነት አደነኩት አዎ ጎበዝ ነው ካሜራማን እንዲ ብሎ ነው በጣም ጎበዝ ነው ያኛም ላይ ቆሞ ወጥቷል አሁን ሳቅኝኛ ላይ አይገባበት የመጀመሪያው ላይ ከዛ ቆሞ ቀራ አይ አውራ ላይ አይደለም ኢቲቪ ላይ ኢቲቪ ላይ እሱንም በእኛ እንትን አይደለም አዎ አዎ ኦክ ሶች አኔ ምለ በሳቀ ገብቶበት ነበር ቲቪያቹ ላይ እና ሊደር ነው አነሱት እኮ አረ ደውላን ላ እንትም ለምዶ ፖድካስት የጀመራችሁ ታው ወደ አንደር አይ ጥሩ እጥረት አለ ወላ አለ ግን አለ እና ፖድካስት እንቀይሮ ይሄን ነገር ብለን አይ ግን ሆነ ለማናገር ከድሮ ጀምሮ ነበር ምናወራው ዋቲ ብቻ ነው እንትን ብቻ ነው አንዳንዴ ኮሜንቶችም እኮ እንትን ይለዋል እኮ ሳቅ ብቻ ነው ምንም እንትን የለም ሲባል አይሆነ ሳይደን ማሳየት አለብህ ደግሞ የቁም ነገር ሳይደን ስለዚህ አንዳንዴ ቪዲዮ ሲጀምር ያክት ከማረጋችሁ ፊት ያላችሁ ኮንቨርሴሽን ምናምን ራሱ አንዳንዴ በጣም በቃ ፈታ ብለህ ባያልቅ ሱፐርት ነው እንደዛ ሳይት ስላል ያንን ኤክስፓንድ ለማድረግ አስባችሁ እንደዚህ ሰው ኮሜንት ላይም እንደዛ ይላል ግን እንዳለው ለመላ እናስብ ነው እንጀምራለን ታፍ አይደለም ግን ከሪአክሽን ጋር ስታስተያዩት ፖድካስት አረ በጣም ለዚህ በእንጀራ ማለት ነው ምን ነው ምን ነው ታፍ ስለህ ከ ላይክ ፖስት አድርገህ ታገኙ ቪው ብዛት የሰብስክራይበር ብዛት ወይ እሱ ነው ኤክስፔክቴሽን ያው ለዩቲዩበር ስትሆን ኤክስፔክቴሽንን ምን ግዜም ለዝቅ አርገ ነው መጀመሪያ ምን አዲስ ነገር ሲጀመር እንደዛ እንደ ሌላኛው መጠበቅ የለብም እንዶም እኔ ከመጠበቀው በላይ በጣም ሳቲስፋይድ ነው አይ እናንተ ቆሪ ኦን ነው ታንሽ ያደረግ ኦብቪስሊ አዎ ጣቅሙን አለ በደም አውስ ሰብስክራይበር ነው ካፍት ትሸምሱ ስለዚህ ግን እናያችሁ ነበር አርስ ረጂም ኮንተንት ነው የምታቀርበው ምናምን
نارزارجم كنت تواهون نيا زي ساعات لي بتورو كونفرسيشن بام انتريستينغ يو ان بارت مينش تچاوته تچاوته چواتان چواتا يا ناسو نو يا بارت لي مايدرس سو اندال ستا قنداندي يونا يا ناندت بام انتن رياكشن لاي مكو يا ناندا راندان محل لاي بتام فاني بارت لاي تاي يچ تا تا يماطا يدردر بال اه رجم كي 30 دقيقه من يركاشو تاغلاچو راو رياكشن فيديو ارا 40 دقيقه منن نلق نبر يا 40 دقيقه رياكشن ايه 50 منام دقيقه فيديو كوچولو فيلم شي تنط ارا باك بونات عندس جن ميغرم ساو كو ايوا ميغرم ساو كو ايوا اي ثينك رياكشن فيديو كجمعك ساتشرز اتاكو جربوني لا كومنت سيكشن لو لي غبيتي او اندزي انا كونتنت ترو نو سرو لمنال ميل سو نال ببزا تي في ري تي في فيلم يا فيلمو نو لمن غرم رجمنا كنت اجر سلونا انا يمتا شو بفيت متسروت يجمعنا فيديو ايوت يعني بباتشو منا منا انا كذا بوالا باندي انا سون سلام ميوزيك او تتعيقو نبرنا كذا ودا 50 منا من دقيقه رز متو دالو فيديو ستهدو اني اندغ سبيسلي اندالسو يغرمنيالا و 50 دقيقه مكنياتو منيام قرارتن ملقق جمرن نبر بودكاستو رزمه منا من تبلم معناتو سلازي يعني يغرمي እሺ እንዳና ድርዚ ለምን ገረብ ጌታ ወደ ኔክስት ኩዌሽን ኢዚ ነው በጣም ሪአክሽን ኢዚ ነው ሪአክሽን ምንሰራው እንትን በጣም ኢዚ ነው እና ረጅምም ቢሆን እየሳቀም ማለ ይወራል ቢቋረጥ ራሱ ድጋሚን ጀምሮ በጣም ኢዚ ነው ረጅም በጣም ኢዚ ነው አንድ ቀን ነው ቀርጹት ማለት ነው የሬሳምን ኩም አይ ይስላየ ቀን ኤቭሪ ናይት አንዴ ልብስ የቀያየራችሁ ዘው በዘው ነበር ይመስል አንዴ ሰብሰብ አድርገው ኤክስኪዩሽኑን ላጥላጥላጥ ተሰራም ልብስ አትይ ሆነ አለ መናገር ከሆነ ለበተከታታይ ሲሰሩ ያሰለቻል አዎ ለእናንተም ሪአክት ስታረጉ ታዲያ እናንተ እንትን ግን ተገናኝታ ማታ ላይ ምናምን ቺል ታደርግ ነው ምናምን ለቺል ታደርግ ያሃሬ ነው ግን የተወሰነ ሲራዘ personality ማክ ሲል ማተ ላይ አረጋል መሰለኝ አው ው በጣም አይደለ የኛ ሬር ነው እሱ በእውነት አንደርስታንድ ድር አረጋል በጣም ያው 20 አመት ነው ከምንም በላይ ኳሊቲው ምን እንደሆነ ታካለ እርስ በርስ ሰው የሚመቸው ሪሌተብል የሚያረጋው ሰው መተቻት ብቻ ሳይሆን እርስ በርስ እንትን ትላለ ተነቋቆራለ ያኔ ማንንም ሲሪየስሊ የሚወስዶ የለም ይሄ ረጅም ጊዜ ጓደኝነት ይዞት የሚመጣው ነገር ይሄ ነገር ካለ አያሳምንም ቪዲዮ ላይ አክቲ ያረክ ይሆናል አዎ ሪል ነው አንድ ሰው እስቲ ፎገር እስቲ የሆነ ነገር ይሳሳት በመዳን ያለም ባለፈው ምን ተፎግሬ ነው እኔ የሆነ ነገር መጻረቃል በአንድ ተሳስቼ ያውቆታል ይሄ ተልክ ነው እኔ እንዴት ቁጭ ብዬ ከዛ በኋላ እንዴት ነው እናቴ ለቀው ያልኩ ኢምፓክት ቁጭ ደሞ ኤዲት ነው የሚያደርግ ኢዲተር መሆንሽ ደሞ አውሪ ሰጥ ፖዝ አርገ በቃ ስታቲ ቆይ ቆይ ሰማዩ እንዴት ቆጥረሽ ነው ታውጫለሽ ካለዳ እንደፈለጋችሁ ንቀሩኝ እኔ ግድ ይለኝ እንደፈለጋችሁ ንቀሩኝ ይላችሁ እንዴ ባደብ ቆልጫለሁ ኢቨን ኤዲት ላይ አራስ ኤዲት ምን አለው ለምሳሌ እኔ ተናግሬው እንደገባ መፈልገውን ነገር ለይዋል ነገር ዩ ኦሬዲ አላግረው ስለዚህ ኤዲት ሲያረግ እሱ ነው ሁሉ አላፊን እዛ ሁሉ አላፊ ካሜራው ተሰጣ ሪካርድ ማድረግ ጀምሮ ሌላ ሌላ ነገር ማድረግ ጀምሮ ሌላ ሌላ ነገር ያሃንያን መግባት ያለበትና መግባት የሌለበትና መግባት የሌለበትና ሌላ ሌላ ነገር ግን ምንድነው እና አታዩትም ነው አይ ሰለ ካሜራ ላይ አይ ሰለ ካሜራ ላይ ስበላ ስጠጣ አብሽ አብሽ አንተ አታዩትም እናንተ ከመለቀቁ በፊት ወይ ከሰው ሁሉም ታዩት ከሰራችሁት በኋላ አንተ በጣም ነው የምታምኑት ለጋፊ ነገሮች ተጠቀማው እናንተ ታዩታላችሁ ከመቅረጻችሁ በፊት እዚህ ጋር ያለው አው እንደዛ አይነት ነገሮች ምግብ እንበላለን ምግብ ትበላ አድረጉ ምናምን መጀመር አፈልግም ማለት ብዙ ነገር በልተማከያ ብዙ ነገር በልተማከያ ጁሶች የተለያዩ ጁሶች አይሽ ብዙ ነገር በልተን ተመስገን
ከባዱ ፓርት ግን ሆዱ ያልሙላው ማረም ባዱ ሆኖ ሚያዩሶ ባዱ ናችሁ ስንት ኤፒሶድ ለቀቃችሁ እስካሁን ስንት ኤፒሶድ ሰራችሁ ፖድካስት ተለቀቀው 400 ምናምን ፖድካስት ፖድካስት ነው እንዴ ኦ ፖድካስት ያለ እንጃ ሳይ ትንሽ ነው 10 ይሞላ ዳይሞላ every week on flex ባው በሳምንት አንድ ፕሮባብሊ ብንሰራው ግን መስራት ካለብን እንደውም በታች ነው እንትን ይያልን ያለው የሪአክሽኑ ግን ቢያንስ በሳምንት 2 3 ይምናውን ለቀቀ እሱ ይለቀቃል እሱ እንደውም ስንጀምር everyday ነበር መጀመሪያ ላይ ቶሎ ቶሎ ነበር የምለቁት አሁን ቀነሳችሁበት አሪፍ ሆኗል ባይ ዘይ እንደዛ ሞሞኑ ስንጀምር በጣም በየቀኑ የሆነ ሰው የሆነ ሰዓት ላይ ሰው ሁሌ የሆነ ከሁለት ተኩል እስከ 3 ሰዓት ምናምን ኤክስፔክት ያደርጋል ማታ ላይ እንደዛ ነው ምን ለቀቀው ዴይሊ ነው የሚለቀቀው ስለዚህ ሰው የሆነ 3 ሰዓት ላይ ጭንቅላቱ ውስጥ ያስበው ድንገት ምን ሊይ ብሎ ነው የሚያስበው ከች ትላለህ አዎ ከች ትላለህ ትንሳለ ነው የሚለቀቀው ዩቲዩብ 2 ሰዓት 3 ሰዓት በዛ ያኔ ነው ብዙ ኢንጌጅመንት ያለው እሱ ቻናል ወይስ ነው ለኔ በዛ ሰዓት ለሱ ሳይሆን እኔ ለአሰራር እንዲመቸኝ በሚል እስከ ከሰዓት በኋላ ራሱ ኤዲት ብታረክ አፕሎድ ጨርሶ ፕሮሰስ ኤችዲ ፎርማቱ ነው ፕሮሰስ አርጎ ምናን ይጨርስላል እስከ ማታ 3 ሰዓት ዛሬ ቀርጸስ ዛሬ ፖስት አረጋለሁ ወይ ኤዲቲንግ በጣም ቀላል ነው ለማናገር በጣም ቀላል ስለዚህ የዛኑ ቀን ነው የምትለቀው ማለት አይ ዛሬ ማታ ከተለ ከተሰራ ነገ ይለቀቃል አዎ አረ በጣም ፒስ ነው ፍሬሽ ግን አንድ ቀን እንኳን ብትነግረ ሆነ እንዴ እዚህ ጋር ያደረሱት ሰዎች እንኳን ቢያንስ አዎ የሆነ ነገር በላስ እሱ ዶ አካል ልትሆን አረ ዳግም እንዲካል መጣም ምን ይላሉ አውራ ሳበልጣ እግዚአብሔር ናረ ያልቆሎ በልቻለሁ ከባር ያልበላ ሰው ማሳከባር ነው ብሏል ያልበላ ሰው ማሳከባር አስገባልኝ ታካ ምን ቁርስ ግን አርፍጄ ነው ይበላል ከባር አይሰማም አይ ነገር ውስጥ አስበው አሁን የሆነ ቀልብ ይነግራል ከዛ ላይቭ ደግሞ እየሰማ ነው ያንን ቀድ ሲደግምብን ቀንስበታል ያለው ግን ኮደኮ ታና ልንገራ ተብሎ እኮ በጣም ኮሜዲ ያንን እኮ ቀልድልኝ ማለት እኮ በጣም እኮ እንትን ነው አዎ ግን ፈረሽ መቀለድ ቢጀምርሽ ላለመሳከራሴን ሬድ ይያለ ግን በጣም ሲተዋወቅ እኮ ቀልድ ብላ አይደለም የሚያስቀው የሆነ ሲቹዌሽኖች ላይ ያወራ ማለት የሚመጣው ነገር ነው በሱ ደግሞ ክነት ተክኗል እሱ በጣም ይስቱታል አንዳንድ ይራሱ እነሱ ያናደደው ቴንክ ዩ በርና እንደዚህ የሚል ሰው ነው አይ አንተ ነው እኮ ሽሜ እሱ ለማለት የፈለገው ሰምተዋል ግን አልገባም ነው አዎ አልገባ ሪአክት አታረጉበትም እሱ ባልሆነ ላጥስ ቀይሮሪ ቀድም አንድ ነገር ጣል አድርጋልኝ ነበር እና ሁላችንም ነው መሰለኝ በአንድ አንግል ላይ ተንይሳቀው አዎ ገባይ ሌላ እንደዚህ ያመለጠናል እንዴ ዛሬ እኔ ይል አይለ አላወራማ እሱ ያልፎ ነገር ይላል ማለት ነው በዚህ ነገርኛ በቃ ይሄ ነገር የሚለው ሰው ይላል በቃ እንደዛ ነው ምታ የሆነ ነገር እንትስል ነገር ነገር ሰማ ለምን ትስቃለታ ነው እሺ አጋሽ ብሩ እንዲያውራ እየጠየቁ ሰላም እየጠበቁ ቀሉ ጥያቄ ያለው እንዴ ልቀል አረ አለ ልቀል ተስማማ ወይ አንዴ ጥያቄ ልይም ጥያቄ ይጨርሻል በጣም ጥሩ ጥያቄ ካላችሁ አይ እናንተ እንዴት ጀመራችሁ እስቲ እሱ አይ ወይ ሹድ ላይክ ኢት ወይ ናት አውርታችሁታል እንዴ አንተ ማነኝ ነው የምትለው ቴዲ ራሱ እኮ እንዴት ጀመርክ ብለው ይነግረኛል ዘፈን ዘፈን እና እንዴት እንደጀመረ አረ ወክ እንዴ
ምን ብሎ የት ነው የምትተዋወቁ? ግቢ ነው የምትተዋወቁ? ግቢ ነው የምትተዋወቁ? ግቢ ነው የምትተዋወቁ? ታውቂ እኛ 20 ዓመት አንተዋወቅ አያምን እንጨልል ነበር እኛም ጫፍ ላይ ነን ባይዘው አንዳችንን ጠብቁ ካንካን ግን አንደንም ትት እንዴት ነው ያሉ ያሪ ሰለቻል አረ ወራት ይሰለቻል አይ ብዙ ኑላለና አንድ ላይ ገን ነው ምን አይነት ነገሮች አው ዊኬንድ ላይ ምናም አሁን ጊዜያችን በምን ያለ ነገር ነው ማጥፋት የምትሉት በማንበብ እንዴው በመጻፍ አሁን ደግሞ ያካለው ከበቃት እንቅስቃሴ ብቻ ታካለው በማጎልመስ እኮ አይ ግን ደረቷ አድራለች አሁንማ እኮ ያመጣ ነው ትከሻ እቺ ኮነች ምታስቸግር አው እሱ አጣፋ እሱ አጣስቸግር አበላል ነው ገና ነኝ መልከቱ ብዙ ቦታ አይመለከቱ ማለት ምንድነው ያል የዮጋ ፋሎ ሱስተር ሰራሽ አው ከምቼ ነበር እሱ ዮጋ ከሽሜ ጋር ምን ያር ጊዜ ሰራሽ ዮጋ ከሽሜ ጋር ለረጅም አመታት አመታት አረ አይ ሻይ በተ ሰምቻለሁ ግን ዮጋ አሪፍ ነገር ነው ከቀጣይ ከቀጣይ መጀመሪያ ላይ እንደዛ ነው ሁሉም ሰው የሚለው ዮጋ ሲጀምር ግን ኮንቲኒዩስሊ ለአመታት የሚሰራ ሰው ብዙ ነው ያለው ቁጭ ብለህ ስለምትሰራ ስታይ የዛ ሰውዬ ገቢ መሰብሰቢያ ነው የምትሆነው ብታርፍ ነው ይሻላል አንተ አልፈ ዩቲዩብ ላይ ያየ እንትን የምትለው ዮጋው ዜት ማለት ሰውዬ አምልጧቸዋል የሷም ነገር አላት ግን እንትን ነው ምናምን አሁን ላይ ቀርበው ማን ነበር ለነ ለኢንዲዝም ላይ ላሉት አብይ ልማት አታስባ ዮጋ አትሳ ለነሱ አምልኮ ያደረክ ነው ለሚባለው ነገር ምን ትላለህ ኦኬ ገባ ግን ትክክለም ነው ነገር አለ እንዴ ዮጋ ምን ለምን ነው መሰለ አይ በሆነ ልክ ልክ ነው ምን አለም ዮጋ ምን እንደ ያድን ባይ ዘ ወይ ዮጋ እኮ ሊትሪ ህንድ ውስጥ ያለ አክቶች ናቸው በቃ ይሄ እንዴ ምናምን ስትል የሆነ ጀስቸር ነው እሱ ጋር እንደረስኩ ማላ እሺ ምንድነው የሚባለው ዶግስ ምናምን ነገር ይባላል እሱ አው ግን የሰገድከም ነገር ነው ነው አረ እኔ እንዴ እኔ አሁንስ በዛ ይሄ ነገር ማርያም ሁሉ ነገር አሁን ምንም ቀየውጥም እንትን ነው ሊሉ ግን ያስቀው ነገር ምን ታቃኝ በደንብ ለተስ ገብተ ብታየው ይሄኛው ፖዝ ለእንትና ነው ለእንትና ነው ለእንትና ነው ይላል በቃ ካላመንክበት ምን ችግር አለ ሲምቦል ያረቀ ነው በቃ ስቲላው መንፈሱ አመንክበት አላመንክበት ሳይ ያስ ያኔ ተደረገልኝ ነው የሚለው አዎ ይመጣል መንፈስ አስበን ትንኮል ቁጭ ብለ ጣራው አለ መጥፎ መንፈስ ነው ሌላ ነገር አይ እንደዚህ አይነት ነገር ቆይ አንዴ ግን ስለ ሜዲቴሽን ምናም ስታወራ ሰምቻለሁ ሜዲቴሽንም እንደዛው ነው ታረጋለህ ዮጋ ፓርት ወይስ ትታል ዮጋ ፓርት አንተ ብለህ ታረጋ ቆይ ያው ለገን ጉሮዎቹ ምናም ነገር ግን ከሰማ ያው ሞደርን ዮጋ የሚባለው የነሱን እንትን አይወክልም አው ኮሜርሻላይዝ አረጉት እንጂ ራሱን ነው ግን ኮፒ አረጉ እሱ ዝም ብሎ ስትሬቺንግ ነው ነው የሚሉት እንትን ይያሉ ያሉት ዮጋ ማይንድ ሴት ነው ባውነት ደቀ በለ የሆነ የሆነ እንደውም እኔ ሰይጣኑ የሚናደር ነው ይመስለኝ የትኛው ሰይጣንም ስታባክንበት አይደለ ሌሎች ሰይጣን ጋር እኮ መጥፎ ነገር ነው አይደል ሰይጣን ሳይሆን ይሄ መንፈስ ነገር ነው ይጣራል ያልኩ ከዛ ነው መንፈስ ብለን ነው እና ባይ ዲፎልት ያ ሰይጣን ነው ነው ግን እና የምር በእምነትን ሲሪየስሊ ትወስዶ ከሆነ ያ ነገር እንዳለ አውቀህ ነው ማድረግ ያለብህ የዮጋ አይደለም እንደዛ እኮ ካሰብከው አሁን ለምሳሌ የተለያየ እንደዛ ፑሽአፕ ስትሰራው ለምሳሌ ባውነት ጂም ጋር አውነት ሁለቱ ነው ጂም ገብታ ስትራይክ ካርልም ያልኩት እምነቱ ለሊሲሊ እምነቱ ላይ ያለ ነገር ነው ያርል እንዴ በቃ ሻት አስፈራራን አረ ስራ ያይ አበረ ነገር ግን ሆነ ምሰጥ አዲስ ፊሊንግ ራሱ ከዛ ጋር ይገናኛል አኔ ግን እኔ እንትን አይደለም በእንትን ታምናለህ አንዳንድ ሰዎች በመንፈሳቸው መጓዝ ይችላሉ ምናምን ይባል በስፒሪት አይንዲ አንድ አስትራል ፕሮጀክሽን ምናምን ነገር ኦብቪስሊ እኔ እሱ አለ ብለት አስባለሁ እኔ ያው ሞክረት አቃል አረ እሱ እኮ በጣም እንትን ይፈልጋል እኮ ለምን ዲፕ የሆነ ጭንቄ ለምን እሱ በጣም እንትን ይፈልጋል ሜዲቴሽን አንድ መጻፍ አለ ማለት ነው
ጆርኒስ ምናምን ነገር ነው ይባላል እና ጻፊው ሮበርት ምንሮ ይባላል እና ሰውየው ከባድ ሳይኮሎጂስት ነበር ከዛ በብዙ ነገሮች ላይፉ ላይ አጋጥሞት ዲ አስትራል ፕሮጀክሽን ምናምን ይባለው ነገር ዲስከቨር ሲያደርግ ሶ የሆነ ቦታ ተቀምጧል እሱ እና የሆነ ሴት ደግሞ አለች ሌላ ክፍል ማለት ነው እሱ እዚህ ጋር ሆኖ በስፒሪቱ ተጉዞ እዛ እጇን ሲነካት ፊል አደረገች እና የመጀመሪያውን አክቹዋል ፕሩፍ አስትራል ፕሮጀክሽን የሚባለው ነገር ልክ እንደሆነ በዛ ጊዜ ነው አወቅኩት ነው የሚለው ከዛ በኋላ ብዙ ታሪኮች አሉት መጻፉ ላይ ጻፉ ትራቨል እያደረገ ከኤሊያኖች ጋር እየተገናኘ ምናምን እንደዛ እንደዛ ነገር እና አንተንም ወደዛ መስመር ሊወስድ ይችላል ማህ ዮጋ ምናምን ውስጥ ገባ አይቺ ያውኗ ሄዳለው ያውኗ ግን ሰማው አረው ሰማ ከባድ ሄዳለው ሰዎች አሉ አሁን ካልሻቸው አንዱ ብለ ታስባለህ አሁን ከአለም ውጪ ከእርዝ ውጪ ሌላ ኢንተለጀንት ይሆኑ ነፍሳት አሉ ለታስባለ ኢንተለጀንት ካሉንማ ደዝም ኢንተለጀንታቸው ጀስ ነፍሳት ባክቴሪያም ከሆነ እኮ ኤሊየን ኤሊየን ነው ግን ብዙ ሲግኒፊካንስ አይኖርም ነው ማለት ላይክ እንደኛ እንደኛ ወይ ከኛ ኩል ወይ ከኛ ወደ ኋላ ትንሽ ቀሩ ወይ ከኛ ብቻ ኢንተለጀንት አላ እንደ ሰው ልጅ ይሆን አሉ ለታስባለ ታምናለህ እኔ እንደማይሆንና አናው እንደምንኖር አንዳንዴ እንደማይሆን ባብኝ ምናል ወይ ቪዲዮ አይቺ ምናል አማ አሳምኛ ይኖራል ብዬ ይገባል ለዛን ጋር ደግሞ አሳምኛ ይችላል ነው አይ አይ ይኖርም አይቺ አይደለም ትላለ አ እንዴት ሊኖር ይችላል ትላለ እንደማይው ቪዲዮ እንደምሰማው ወሬ እንደማይው እንደምሰማው ወሬ ምናምን እኔም እንደዛው ነው እሱ እንደ ሳይንስ ካሰብከው ፖሲቢሊቲው በደም ባለ ብለን እንትላለ እኔ እንደውም ከሱ ይልቅ ኤኒሸንት ታሪካችን ኤኒሸንት እንትናችን እሱ በጣም የጠፋ ነገር አለ ብዬ አስባለሁ ዳር አይደለም እንደ ሂዩማን ካይድ በጣም ብዙ ነገር ዲስትሮይ ሆኗል ብዬ አስባለሁ የሆነ ሲቪላይዜሽን የሆነ ውቀታችን የሆነ የተነጠቀን ይመስለኛል አምኒዣ ያለበት ምንም ሂስትሪን እኮ በስራት እኮ አይነግሩም እኮ ፒራሚድ መጻፍ ላይ ነው ያለው በቃ እኮ ሌላ ነገር የለንም እኮ ፒራሚድ ስንት አመት 4500 ነው 4500 አይደለ መሰለኝ ከዛ ስቲል ፐርፐዙን አያውቁትም ስቲል አይንተኑ አዲስ ክፍል ተገኘበት መሰለኝ ያው ያው በቅርብ እንትን ተገኘ ተከፈተ ምረው ያስቀ ማውራት እና የሆነ መረጃ እንትን ሲነግሩ የሆነ ምንም የፓወር ፕላንት ነው ምናምን ይባላል እኮ አይደል ብዙ ቲዮሪ ነው አይ እኔ እንደሱ ሳይሆን ጀስ እንደሱ ሳይሆን እንደምልህ አሁን አሰራሩ እንደ ሲምፕል ነገር ፒራሚድ እንዴት ተሰራ የሚለው ነገር ሚነግሩ ነገር እነሱ የሆነ በጣም ቱ ማች ነው ማን ነው ባለፈው ከላይ ከላይ ተንተጥሙ ተሰራው ኤዲ ግሪፍን እሱ ሲያወራ ሰምቻለሁ አንዷ ብሪክ የ32 መኪና ክብደት ነው ያለው ታዲያ እሱ ነው ማን ተሸክሞ ላንሳው በትል 12 ክሬን ይፈልጋል እኮ ብዙ ስለይቦታ አንዷ ማለት ነው ስንት ነው ያለው አንዱ ፒራሚድ በሚሊየንስ ለነጥብ ምን አሚሊየን በእውነት ምንም ሴንስ አይሰጥም እንደዛ ካሰብ እኔ ቆይ አይ ፊልም አረጋ አይከብድም ሳል ካለ ሰው አይከብድም ሰውን ግን ለምን አትችልም ማለት የግብጽ በዛ ጊዜ ፕሮሚነንት ነበሩ እሺ ቶታል ሚሊየን አይገባም እሺ እሱን እሱ ቶና ካልኩሌሽኑ ለምን እንደ ፕሪሳይስ ሆነ አይ ከፀሐይ ጋር ምናምን አላይ የምታረገው ነገር ነው በፀሐይ ነው እንደዛ ሶስቱ ከኖርዝ ጋር አላይ ነው ያረገው እኮ ይገርም እንት ነበራቸው ፕሪሲዥን አረ በጣም ጥንቄ ጥንቄ ነበራቸው ኦብቪስሊ ማለት ነው ጥንቄ ነበራቸው ወይም ሌላ ነገሮች መጥተው ነው የሰሩት ሊሆን ይችላል እኔ እንጃ እሱ እኔ እንጃ ግን ሊሆን ይችላል ደሞ ታስባል ሳውዝ አሜሪካ ማለት ነው አንዴ ፒራሚድን በጣም የሚበልጠው እኮ እድሜ እንትና ያ በሳይዝም ሜክሲኮስት መሰለኛል የትለይ ትልቁ አዎ በስፋት ይበልጥ ከፍታ ይበልጥም ስፋት ግን ይበልጣል ወደ ውስጥ ኖ ኖ ወደ ጎን ስፋቱ ኤራ ይበልጣል 12000 ምን አለ ያለው ታ አንጃ ስንት እንደሆነ 12000 አይ ቲንክ እድሜው ነው እድሜው ኖ
ፒራሚድ 12000 ሄዱ መስለኝ ያኛው ነው እንጂ 12000 እንትኖቹ ናቸው ፒላሮቹ ናቸው እንደዚህ ቆሞ ፒላሮች አሉ ይሆኑ እነሱ ኖ በግሪን እንት እንደተራራ ይሸፈናል እንትን ሳይኖር እኔ እንጃሱ እዩ ትዘይ ግን ሊሆን ይችላል ግን እርግጠኛ ሆኖ አይመስለኝ እርግጠኛ ሆኖ አይመስለኝ አንተ የምትለው እንዶ ግን ያው አይሴጅ በቃ ያው ትልቁ እንትን በአይሴጅ ነው አይደል አዎ የነሱ ቲዮሪ አዎ አይሴጅ የነሱ የሚሉት ያው እንትን ግድንግድ አስትሮይድ ወንሳል ላይ ሙሉ ሲቪላይዜሽን ጨርሷል ነው የሚሉት ሪሴት አርጎታል ነው ዩማን ካይድ ነው ሪሴት አርጎታል ስለዚህ በጣም አድቫንስ ይነበረ ሲቪላይዜሽን ነበር አዎ በራ ኢቨን ሳራ ራሱ እንትን ነበረ ነው ሳራ ባይ ዘ ዌይ ብቻኛው እንትን ያልተደረገ ሪሰርች ያልተሰራበት ቦታ ቢኖር ሳራ ምክንያቱም አዛ ነው እዛ ነው ሰርቫይቭ ያደረጉት እንዴት ግን ያንን ዕውቀት አልቀጠሉ እነሱ ናቸው እኮ ጠፋ what are the chances ዕውቀት ያለው ሳይሆን ሳይሆን እንደነበረ ግን ግድ የሌለው አይነት ሰው ነው እኔ በሆን ግድ አይኖረኝም ሳስበው ነገን መኖርን አታውቅም በእንደዚህ አይነት እና ደግሞ ኮምፒውተር ከሌለህ በቃ የለም አይ ያው ግድግዳ ላይ ምናምን እንደሚጻፈው ማለት ነው ሌላ ነገር እንደሚገኝ ግድግዳ ላይ ግን ብዙ ነገር አጽፍማ ሊሚትድ ነው ቢጽፉውላ ምንድነው ነው ምንለው አሁን ራሱ እነሱ እኮ ፒራሚድ እኮ እንደዛ ነው የሚሉት አሁን የቆሙት እንትኖች ያን ሁሉ አልፈው ሊነግሩን እየሞከሩት ያለ ነገር አለ ነው ያን ሚያክል ነገር ሰርተው ነው የሚነግሩ እንዴ እንደዚህ ያን አመት እንዴት ታልፈዋል ያን ሁሉ ድሜ እንዴት ታልፈዋል እንዴት ታልፈዋል ምን ታይም ያጠፋውላ የኛ አሁን እኮ ይሄ ቤት የዛሬ 500 አመት ነው 500 ያለም ነው ይጃጃ አሁን መንገድ ይሰራል እየተባለ ፒራሚድ እኮ ስንት ፍለድ እኮ ነው እንት ያለው በጣም እኮ ሳይኖች አሉ እኮ ፍለድ የሌለ ማዕበል መጥቶ በጣም ትልቅ ስኬል ግን ስቲል ስታንድ ቆሟል ምንም ንቅንቅ አላለም ማለት ነው ለዛ ነው እኮ እስከ 30000 25000 አመት ይሄድ ይችላል ስለዚህ ሂስትሪ ምንም አሁን ባለ እንጂ በጣም ሊሚትድ ነው ደሞ ከመታስበው በላይ ከዛ በኋላ እንትኖች ሲቪላይዜሽኖች እንትን ሲሉ እምነቶች ምናምን ነገር በጣም ከመታስበው በላይ መጻፎች ተቃጥሏል ማለትም ያቃጥላል በጣም ብዙ በቃ አዲስ እንትን ሲመጣ እንትንም ያ ፎንታ ብሎ ዳሜጅ ይደረጋል አሁን እንትን ግብጽ ውስጥ 1 ሚሊዮን ምናምን መጻፍ ያለው አሌክዛንድሪያ እሱ አሁን በሰው ነው አይደል ደግሞ አስቡ የሰው ልጅ ላም ነው ፒራሚድ ሽፋን ነበረው እኮ ሽፋን ነበረው እሱም ተነቅሎ ነው በአርድ ተገንጥሎ ነው ሰዎች ወደ ቤታቸው ስለሰሩ ነው የሚባል ቲዮሪ አለ ወይስ ትክክለኛ አይ ነው ኢት ዋዝ ሙሉ ነጭ ነበር ከዛ ላይምስቶን ነበር ያ ማየት ምፈልገው ቦታ ባይ ዘው በእውነት አዎ እስኪ ዩቲዩብ መላበረም ትግባና አንድ ላይ ከማበር እንደዳ በደል ቺስ ነው ማለት በእውነት ያበደን የጀርማቱን ተነሽ ማለት እንዴ ከምታስበው በላይ ከምታስበው የኢኮኖሚ ዋልታ ያው እንዳንቺ ይታ አውራ ያወጣው እሱ አውራ ያለው አይዮሽ መጀመሪያ አልፋ ሚል አይዲያ መጣች ነው ከዛ በኋላ አልፋን ከግሪክ ደግሞ ወደ ወደኛ እናምጣው ብለን አልፋ ግሪክ ነው ያው ነው ያው ምንም በላይ ታይፕ ሲደረግ ይቀንሳል ዌት ዌት ኖ አልፋ ሲል እኔ ትዝም ይለኝ ቲቪ ላይ የሆነ ዶሮ ነበር ኦ አንተ ከዛ አይ እኔ ከዛ ሲ አሁን እኔ አልፋ ምን አውራ ያ አልፋ ያ አይመጀመር አልፋ ሚለ አልፋ ሚ እሱ እሱ አንገ ዶሮ ምናምን ሲል አልጣሙ ያ የሱ አያስከለ እይ በእናት ሪፍት ቫሊ ምናምን ነው ኮሌጅ ነው ብቻ ለሱም ለታይፕ የሚቀር ነው እኛ ምንም ከጀርባ አይ የሆኑ እንትኖች ነበሩ ይሄ ተመርጦ ነው እንትም ብንለውስ እንትም ብንለውስ ግን እንደዚሁ ሲምፕል የሆኑ ሶስት ፊደል እና አዎ ሪዝኒንጋችን ግን ከዛ እዚህ ጋር ስንደርስ ያ ሪቻርድ እንትም ብናረጋውስ ተባለና ተገለበጠ
ተዚሏል የነበሩት ሁለቱ ለስሙ ኮንቴንት ሲያርግ የነበሩ አጥስም ነበር ግን ተቀራራቢ ነው ካውራ ጋር አዎ አዎ ተቀራራቢ ነው ካውራ ለምን ነበር እንጃ ብቻ ተዘይለኝ አንቺ ቃል ነበር ሽሙኩ ያውራ አንተ ሲወጥ በጣም ነው ሆዲ አጥ ምን ይሰማል አቋቋሉ ኮሮኮ እንደዛ ነው ናግባብ ነው ግን አሁን የአውራ እንትን እንደዚህ ካነሳ ነው ይቃ አውራ ወንድ አለብላችሁ ታስባላችሁ እንደዛ አይነት ነገሮች አውራ ወንድና አውራ ያልሆነ ወንድ እሳቸው ኦብቪስሊ ናውራ እሱ ነው ዶሚኔት የሚያደርገው አውራ ምንድነው አውራ ወንድ ማለት ወይ ከዛን ጀምረው አልፋ ሜል ይላል አልፋ ሜል ያያ ነገር ነው እሱ ስለ አልፋ ነው እየመለሳችሁ ያለ አልፋ ሜል እኮ ያውለ አልፋ ወደርክ ተላም እኮ ያውለ አልፋ ኢቨን ጓደኛ እንትን ሆነ ራሱ የሆነ እንትን አለ ዶሚናንት ማለት ነው አልፋ ማለት ዶሚናንት ዶሚናንት ማለት ነው ዶሚኔት የሚያደርግ ማለት ነው እኔ ዶሚኔት አረጋችኋለሁ ጀምር ደግፍ ያረጋሉ ያው ለቸላ መጣልፎ ነገር አለ አንተ እሱ የጠየቀው ጀነራል አራ ኦብቪስሊ ካለማ ስለዚህ ሃይራርኪ አለ ማለት ነው አዎ እንዴ ያ በደምባል አንድ ሰው አሁን አልፋ ለመሆን ቢፈልግ ምንድነው ማድረግ ያለበት እኔ ፈልገ ተሆናለ ብዬ አላስብ ሆነ ነው የምትፈጠረው ማለት የሆነ ነገር እኮ ባዮሎጂካልም ጭምር ነው እኔ ብዬ ማስበው ናቹራል ካራክተር ነው እንጂ እንት ነው ይላሱ ባለፈው የሆነ እንት ላንተን ያኩላር አዎ something related to this about when downness የጠፋ ነው ኦ እንደ ካልቸራሊ ነው እንትሉት በአጠቃላይ when down የሚባለው አመለካከት አስፈልጊ ስላልሆነ ከማህበረሰብ ውስጥ እየጨቆን እየተመነጠረ ይወጣ ነው የሚል ግን እኛ ጋር አለሱ በኢትዮጵያ ኮንቴክስት የጀመረ ነው እንጂ አለ በፍላጎት ብቻ አይደለም አንድ ያለ በነገር የጀመረ ነው ገና ሙቭመንቱ እንጂ አዎ ምን ፊኒስቶች ናቸው የሚያስጀምሩ እሱም አንድ ነው እሱ አንድ ማሻ መንገድ አይደለም አይ እዛ ከመሄዳችን በፊት ግን አንዳንዴ ካልቸራሊም ኢንቫይሮንመንቱም የሚቀይር ይመስለኛል ለምሳሌ ከተማ ውስጥ ስትኖር ተመሻሽተን ምትኖር ከሆነ ያንተ ወንደው ነው ማስፈልግ ነው ወይስ ትክክለኛ ባህሪ ነው እንዴት ዴፊኒሽን ነው ዴፊኒሽን ነው ወንዶች ታስኩት አይ ወንደው እንደነት እሱ ኔሰርሊ አሁን አንተ እንጨት እና ደግሞ ለዛ ማለት አይደል ሊድ የማረክ ቼክዳ ምንድነው ያር እንጨት ወፍለት ካለለ ፋብል አይደል አይ ቴሊ ነው መፍለጥ አለ ተፈልታል እንዳስፈልጋል ግን ደግሞ ይሉ መፍለጥ ራሱ ሰውነት ላይ ኢፌክት አለው ደስፖርት ኖ እሱ ቆኖ ሆርሞን ላይ ኢፌክት አለው 1970s and 1960s ነው ሰዎች በእኛ በ2018 19 አመታቸው ነው ሰዎች ፎቶአቸው ሲነ የሃይ ስኩል ተማሪዎች they look much older than አሁን ያሉት ምክንያቱም ላይፍ ሞር ቻሌንጅ ያደርጋቸዋል ሞር ያስጨንቃቸዋል ላይፍ ሞር ቻሌንጅ ያስጨንቃቸው ቴስቶስትሮን ሌቭላቸው ሆርሞን ሌቭላቸው ኢትስ ዲፈረንት እኛ ካለን ሆርሞን ሌቭል ጋር አይገናኝ እዚህ ያ ሆርሞን ሌቭል እነሱን ሞር ማንሊ ያደርጋቸዋል እኛ ደግሞ ያንን ሆርሞን ያንን ጭንቀት ያለው እሺ 17 አመቶችም ይሰጥ 1960 ያለው ያን ግዜ ሰው አንዴ ቶሎ ያረጃል የሚባለው ያው ግን ነዛ ለሉክ ኦልደር የሆነ ጺም በደንብ ፎርም ሰዎች ናቸው እኮ አንተ ባልከው ግን ያኔ ቻሌንጅ አዛ ነበር ላይ እኮ ሼባይ መስሉት እነሱ ናቸው ይላል እኮ this is not any marriage call you can look it up you can find ግን እኮ በልም በፎቶ አለ መረጃ አትከራከረኝ ማለት አንተ ይል በፊት የነበሩትን የ18 አመት እንዴ መከራከር አይቻልም ፎቶ አለ እኮ እሺ እሺ አንዳንተ ነሽ አስ እኮ ሪሰርች ነው እሱ ያወራ ያለው አይደል እኮ እኮ ስለ ሪሰርች ነው ያወራ ሲምፕል ነገር ስማ እሱን በኋላ ታሳየዋለህ ስማ ራስን መንከባከብ ራሱ ያኔናውን አንዳንድ ያውልህ ራስን መንከባከብ ራሱ ያኔናውን አንዳንድ እኮ ያኔ ይኸውልህ ፎቶ አነሳሳቸው ምናምን እንዲህ ምናምን ማለት ሆነ ገባ እንደዛ ሆነ ሊመስል ይችላል አለባበሳቸው ምናምን በዛ ላይ ፊልተር የለም
which all I'm saying is when down the net lalko nagar አጥንካ አትማይቋ ወንዳውን እንደላልከው ነገር እንትን ብቻ ሳይሆን ምንድነው ይሄ ከወንድ ከሴት ጋር ያለው ቫሪሽን ብቻ ሳይሆን ፌሚኒስቱናም ብቻ ሳይሆን የምትኖርበት ኢንቫይሮንመንት ያንን ኢንፍሉዌንስ ያደርጋል ሆርሞናል ሌቭል እኩል አይሆንም በችግር ውስጥ ያለ ጦርነት ውስጥ ያሄዱ የመጣ ሰውና እዚህ ቁጭ ብሎ ጦርነቱን በቲክቶክ ሲያየ ነበር ሰው እኩል የሆርሞናል ቼንጅ አለው አሁን ጦርነት ከሄድክ ሊሚት የለውም እንዴ ስለዚህ ሞር ቴስቶስትሮን ካለ ደግሞ ሞር አልፋ ሆርሞን እንትና ቴስቶስትሮን ምታገኝበት መንገድ ይላል modern age ማለት ነው ይኖራል ትችላለህ ወጋት ምናምን አይደለም እኮ ለምሳሌ አሁን ኮምፒቲቲቭ መሆን በቃ ኤግዛክት ነው ለዚህ ነገር አለ አለ በቃ ለምሳሌ ኢኮኖሚካሊ ራሱ ኮምፒቲሽን ራሱ ኤግዛክት እዛ ሴም እንትን ይፈጠራል ማለት እኔ ግን እኮ ዲፈረንሱ ትልቁ ዲፈረንስ ምን እንደሆነ ታውቃለህ ያኔ በ12 በ13 አመት እንደ አደልት ነው የምትታየው ኮንሲደር የምትደረገው ሪስፖንሲቢሊቲ የሚሰጠ ያ አደልት ነው ተልቅነ ተብለ ነው የምትው እሱ ማይንድ ሴት ራሱ ሆርሞኑን ይቀይራል በዛ ጊዜ ማለት ነው አሁን እኮ እስከ 16 እስከ 18 እኮ ልጅ ነው እነሱ ነው ማለት ነገሮች እየቀለሉ ሞር እንትን ይያሉ ሲመጡ ሪስፖንሲቢሊቲም እየቀለለ ይመጣል ወደድኩም ጣላህ የድሮ ወንድና ያውን ወንድ ዲፈረንስ አለ ፎርስ አርገ ደሞ አታመጣውም እሱ አይ ቲንክ እኔ የሚመስለኝ ማኒፌስት የሚያረግበት መንገድ የተለያየ ነው ገባ አሁን የድሮ ወንድ ስትሆን ለምሳሌ በድሮ ጊዜ ያለ ሜቢ ስራው ካውሪ ቤተሰቡን ፕሮቴክት ማድረግ ሊሆን ይችላል ከተማ ስትኖር ግን አንበሳ መጥቶ ይበላብኛል ብላ አታስብ ገባ ስለዚህ እነሱ የሚበሉትን የሚጠጡትን ከሌባ ምናምን ግን ፕሮቴክት አረጋል ያው ነው ምል ፖይንቴ ግን እሱ የሚጣበቅ በህድሜ ከፍ ይላል ነው የሱ ፖይንት አሁን ላይ ማለት ነው አሁን ላይ ተጠብቀ ነው እስከ ሆነ እድሜ ድረስ ግን ያው ነው አረባክ ጣፈ አረባክ ስራ ተብለም አሁን ተጠብቀ ነው ብዙ ሰው እንትን ይላል ስለዚህ ያው ቲቱ አንዱ ብቻ በጣም ብዙ ቲቶች አሉ ከፎቶቹ ሎድ ስካሩ ይሄን ዘሮካን እኮ ሃይ ስኩል ያለነሰው ፎቶ ይሄ ጀመር ዘሮክ ማን ለዛ ምሰጠኝ እነዚህ 23 አመታቸው እነዚህ አባቶች ይሄን እኮ ነው ፎቶዎች አሉ በጣም ብዙ ቶሎ ነው ያስ ፎቶ አይታይ አይ ይልላሉ 50 ምናምን ነው አሁን እንደዚህ ከፓል ጆሮ ገባ ብዙ መጥቻለሁ በጣም ብዙ ስታይል አይደለም ሬሪዮኑ ፎቶዎችን እንደዚህ በጣም ብዙ መጥቻለሁ በቤተሰብ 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 እናም በመታቆሶ ይ አይዩል ያወራው ታረብ ችግር አለ እንደሚቀርባላ ኖ ጆሮ ገደ ቀለ ቀደም እኮ እሱ ፕሮቴክት ማረግ ሲል የድሮ ሰው ቶሎ ይጨርሳል ለምሲሎ ኮሎጅ ላይ ወላጭ ከዛን ይወጣው አይደል ነብር ምናምን ያስቸግራ ምንድን ነው 23 አመቱ ነው ይያለን አለባበሱ የሚፈታ እሺ አለባበሱ እሺ እሱ ንብት ከዛ ደሞ ቺት ደሞ ትንሽ ኦድ ነው አዎ ገባ አረ ታፍ anyway no radio location location በጣም ነው ወረጨት በጣም ብዙ ታገኛለህ እንደዚህ እክል የላውት ኦፍ ቲንግ ማረግ ያለበት በጣም ብዙ ፋክተሮች ሊሆን ይችላል ግን ሌላ ሳይንቲፊክሊ ግን የወንዶች ቴስቶስትሮን ሌቭል እየቀነሰ እሱ አሜሪካ ውስጥ ኢትዮጵያ ውስጥ ያስተዲ አልተሰራ ቆይ እሺ አይደለም እሺ እየቀነሰ ነው ተባለ ችግር እሺ ችግር ፈጥሯል ዌስት ውስጥ ባጠቀ ችግር አለው አንዴ ምን ነው ችግሩ ችግሩ ምን ነው ወንድ እኮ ወንድ የሚያረገው ቴስቶስትሮን ነው ወንድ የሚያረገው እሺ ፈጥሯል እኮ አሁን ሰማህ ምን ጎድ ምን ጎድ ጀንደር ይሞላው ችግሩ ለሚስቶች ነው ብዙ ጊዜ ችግሩ ላንተ ለቻው ያው በእውነት ነው ብለ እኔ እንትኑን እንደዚህ ሲወራ እየተረዱት አይመስለኝም ታይም ቼንጅ ማረጉን ማለት ነው አዎ ግን ደግሞ አሁን እንደ ሀገር ምናምን አሁን በእንትን ሌቭል ስታየው አሁን አሜሪካ በጣም ሴታ ሴት እየሆነች ነው እንደ ሀገር ነው እንትን ኮንሰርን ናቸው ማለት ኢቭን የእንትን ማስታወቂያ ብለው የአርሚ ኑና ተመዝገቡ የሚል ማስታወቂያ ብለው የሆነች ሴት ነች እንትኗ እና ሌዝቢያን ነች በጣም ድሪም ነበራት እንት ነው ምን አው ባኒሜሽን ነው ከዛ ከዛ ጥያቄ ይሄ መልስ ነው ከዛ ግን ከዛ የራሻ ደሞ ተብሎ ሰውየውን ብታዩ እንዳይተው ትሮጣለ ማለት ነው ከዛ ጎን ለጎን አርገውት አሁን እንደዚህ ናቸው እንግዲህ ፈርቶ ማለት ነው የአሜሪካን ስታዩ እንደውም ለራሻ ነው ኢንስፓየር የሚያደርገው ወታደር እንድትሆን ማለት ነው እና እንደ ሀገር እንደ ሀገር እንደሱ ነው አንዱ እሺ መፍትያው አይ አንዳንድ ሰዎች እኮ እንደዚህ ትንሽ ወጣ ያለ ነገር ነው ሚያስ ኮንስፒሬሲ ምናምን ይመቻቸዋል አሏ ኢንቴንሽናሊ
ወንድን ለማጥፋት ይፈልጋል ይባላል ገባ ምክንያቱም ምንም ጊዜ ለውጥ ትልቅ ለውጥ የሚባል በሀገር በሪቮሉሽን ምናምን ቢነሳው ወንድ ነው ሄዶ የሚዋጋው ወንዱ ነው ምናምን ስለዚህ እሱን ያንን እንትኑ ከቆረጥክበት ሞር ሊትራሊ አዎ ነጥብ ነው ሊትራሊ ያንን ያው ነው ያም ተቆረጠ ገብቷል አይደል ያው ነው ስለዚህ እንደዛ ካደረክበት ሞር ኮምፕሌሰንት የሆነ ሶሳይቲ ማግኘት ይችላል ገባ ምንም ነገር አዎ መቆጣጠር ትችላለህ ምናምን አርጌ ተባለ እኔ ፈለከውን አይነት አድሚኒስትሬሽን ብትጀምር እንደዛ ሲሆን ፒስ ነው ሐሳቡ እንደዛ አዎ አይ ባይሰው እኔ ያስማማል ኢቭን ምግቦቹ ሁላ እንደዛ ያረጋሉ ይባላል እንዳንተንም ያዩታል እንደነን ነገር ውስጥ ከገባን ከባር አንድ ወንድ መሆነን እንደ ወንድ እንት ሆነ ዴንጀረስ ነገር አይነት አባው የቴስቶስትሮን ሊቨል መቀነስ የተሰራቸው አክቹዋሊ አሜሪካ ወይስ ብቻ ሳይሆን ኦል ኦቨር ዘ ወርልድ ቴስት ተደረገ እኔ ማለት እኔ ቴስት ተደረጋል እና ታዲያ ኦል ኦቨር ዘ ወርልድ ተደረጋለብን ሳምፕል ዳታ ነው ሳምፕል ዳታ ኢትዮጵያ ሳምፕል ዳታ ነው አይደል አርነ ሪሰርች እንዴት መሰለ የሚሰራው የሆነ ሳምፕል ይወሰድና እኛንም በዛ ነው ጀነራላይዝ ቢደረግ አዎ ለክ እንደ አባቶቻችን ያለ ዴ በዚህ ሙድማ አትዩ ድማ አጨምሯል እስቲ አይቻ ተረጋግተ ነው ተረጋግተ እኩል ሌቭል ሊሆነ ያ ካናዳዊ ፕሮፌሰር እንትና ፒተርሰን እንትን ዴንጀረስ ሆነ እንትን ብትለው ይሻላል አዎ ዴንጀረስ ኢትስ ቤተር ቱ ቢ አ ጋርደነር ኢን ምንድነው ኢን አ ዋር What was the saying? You'd rather be a warrior in a garden than a gardener in a war. በቃ እሱ አሁን በጣም አሪፍ እንት ነው በጣም በጣም ማለት ነው እንደ ዴንጀረስ እንት ስለሚወሰድ ወንዳውን ደሞ ግን ብትሆን ይሻላል ሆነ እሱን ቴም ማድረግ ይሻላል ስራት ያለው ለወንዱ ነው ለሶሳይቲ ለወንዱ ለማህበረሰብ ነው ለሁለቱም እንጂ በኋላ እኮ ፕሮቴክት መድረግ ስትፈልግ ያንን ለሶሳይቲ ዴንጀረስ ነው ተብሎ ይታሰባል ሰው የሚያስበው እንደዛ እኔ እንደዛ ከሆነ ጊዜ በኋላ እኮ ነው እሱ እንትን የመጣው አሁን ቶክሲክ ይሉታል እኔ ለምን እንደሆነ አይገባኝ አይፈልግም አይገባ ምን ነው ቶክሲክ በዚህ ዘመን እና አግሬብል መሆን አለበት ያን ነው እናበረታ ማስኩሊኒቲ ነው ለምን ማስኩሊኒቲ ቶክሲክ ቶክሲክ ማስኩሊኒቲ አንድ ሩቴት ያው ነገር አንድ ሩቴት እኔ እንት ማለት ያበዛዋል አንዳንዴ እየተኛበት በጣም አለ ያው ስማርትም ነገር ባወራ ቁጥር በዛው ልክ ደግሞ ዘሞስት ደምሽት ያወራና ያጣፈዋል ነገሩ ኢንቴንሽናል ይመስለኛል እሱ ነገር አረ እኔ እንጃ እኔ አንዳንዴ ያው እንት ላይ እንደዚህ ትልቅ ኒውስ ሚዲያ ላይ ወጥቶ ሲያወራ ቱማች ስማርት ነው የሚያወራው ነው ስለዚህ ኢንቴንሽናል እንደሆነ ነው የሚያሳየው አዎ ከዛ ፖድካስቶች ላይ ደግሞ ሄዶ ሲያወራ ደግሞ አንዳንዴ ቦታው መምሰል ነው አሁን ለየኢንቫይሮንመንት ይቀልዱ አሁን እንትና ጋር ማናቸው ፍሬሽን ፊት የሚባሉት አሉ እነሱ ጋር ቀርበ እንዴት ነው ትክክለኛ ሰግጠ ምናምን ሲሪየስ ሆነ አታወራም ገባ ፎክስ ኒውስ ላይ ሲቀርብ ደግሞ ወይ ከእንትን አሁን ማን ነው ይሄ ፒርስ ሞርጋን እሱ አሁን የሆነ ኢንተለጀንት የሚባል ሰው ማፋጠጡና የሚችል ሰው ነው እሱ ጋር ደግሞ ሲሄድ ደግሞ ልክ እሱን ቫይብ ማች ማድረግ አለበት አይ እኔ ግን በእንትን እንደ እንትን ግን እንደ ስማርት ሰው ግን ኮንሲስተንስ ነው መሆን ያለበት ሁሉም ጋር ግን አንዳንዴ ደግሞ እዩ አላማው እኔ የሚመስለኝ አላማው ነው እሱ አላማው ኮንትሮቨርሻል መሆን ነው እንጂ ልክ መሆን አይደለም ልክ መሆን አይደለም ነው ግን አንዳንዴ የሚመስለኝ እሱ ኦቪየስሊ ኦቪየስሊ ያቋል እሱ አይጠፋውም ግን አውቆ ነው ነው እሱ ማለት እንደ ስህተት አትወስደውም አውቆ ከሆነ ኮርሱን ቸብቹዋል ዋናው እሱ እኛ ጋር ነው አይደለ እግዚ ሲሰራ ከዛ ያውለ እሺ እንደ ስታት ካሎ ሰርከው ሰው ስለሱ አሁን ሚጣላውን ሰው እንትን ስትል ለምን ይናደዳሉ ነው የሱ ደጋፊዎች ኦቪየስሊ እነዛን ኢሪቴት የሚያደርግ ነገር ተናግሯል በቃ ታዲያ እኔ ኮርሱ ነው ዲፌንድ ምናምን ያረጉታል ዲፌንድ ያረጉታል ሄደው ማለት ለምን ሴቶች ይጠሉታል ይላሉ እና ላይጠሉት ሴቶች ግን አይታል አስተውል ኖ እውነት ለመናገር ያው ማንኛውም ሴት ተጠላለች እሱ በተናገረ ምን አይነት ናቸው አንተ የምትለው ምን አይነት ሴቶች ናቸው ከወንድ አሁን እዚህ ጋር ትንሽ እንት ሊል ይችላል ፊገር ሊያደርግ ይችላል ነገር ግን ወንድም ሆኖ የሚጠሉት አሉ እናንተ እኔ እንጀጠሉታላችሁ ኒውትራል ነው ይመስለኛል ላይክ አንዳንዴ ያዝናናኛል ምናምን ግን አዎ ያው እንደ አንዳንዴ እኮ በጣም ያስቃል እኮ ኤግዛክት ሴት ሆኖ የሚጠሉት ስለነሱ የሚያወራ እነሱን ካነሳ በሆነ መንገድ ከነካቸው ተብሎ በሆነ መንገድ ከነካቸው
ፐርሰናል ፐርሰናል እኔ ሴት ሆኖ ቢጣሉት አይገርመኝ ነው ለምንና በጣም ወንድን ይሰድብበት አላ ላይክ እንደዚህ አይነት ወንዶች ማለት እዚ ብዙ ጊዜ እንደዚህ አይነት ወንዶች አሉ አዎ ነሱን ነው አዎ ይወጋቸው ነው ገባ እዚህ ችግራቸው እንደዚህ ያውጣባሽ ያውል አሁን እነ ፍሬሽን ፊትስ ምናምን ነገር ሲያወሩ ወንድና ሴትም በጣም ዲፈረንት እንትኖች እንደሆኑ ነው ኢሞሽናል የሚያወሩት አይደለም እንደሱ ምን ታስብ ከሆነ ወንድም የፈለገ ስትናገረው የመቋቋም አቅሙ ከፍ ያለ ነው ማለት ነው ሴት ደግሞ ሎወር ነው ኢሞሽናል ነሽ ቶሎ ስለዚህ ታረል ምንም ቢሰርፕራይዝ የሚያደርግ ነገር አይደለም ምን ትንሽም ቢናገር ሴቶች ይከፋቸዋል obviously ኢሞሽናል እነሱም እኮ ፖድካስታቸው ለሚያወሩት ኮሌ እኮ ነው ሴትነው እንደ ተለያየ ናቸው ይላሉ ከዛ ደግሞ እንትና ሲናገር ደግሞ ለምን ከፋሽ ይላሉ በእውነት እኔ ብቻ ነኝ ታዲያ አዎ ብዙዎቹ እኮ ይከፋቸዋል ግን ማይከፋቸውም አሉ ነው ማለት ማይከፋቸው ሴቶችም አሉ ብዙ አሉ በጣም ብዙ እሱ አሉ እና በአጠቃላይ ጠሉታል ማለት አይደል የሚጠሉት ሴቶች አብዛኛው ጊዜ እነሱን ስለነሱ ነው የሚያወራው ገባ እንደስ ስለሱ አይነት ሴት ሲያወራ ስፔሲፊክሊ አይመቻቸው የማንቀልድ ነበር ብቻ ስታንድ አፕ ኮሜዲ ላይ ቤችስ ምናምን ብሎ ከዛ ኦፌንድድ ከሆናችሁና ከተበሳጫችሁ ስላንተ ይወራው ነው በቃ ኦኬ ኤግዛክት ምንም ካልመሰለሽ ግን ስላንቻ አይደለም መከታተል ነው አንተም ለክ እንደዛ አይነት ፊድባክ ሊኖራችሁ ይችላል ብሎ አይ ቲንክ ከባድ ነው ባ አፈራችን እንጠቅላል እናርገው ነው ከዚህ ከዛ ቦታ ነው ሐሳባችን ያለው ብዙ ቦታ አታ ምስሊ ቃል ይፈጅብን ይችላል እስከን ሰበስ ቀጥሎ ነበር እና ቆም ይነበረ አዎ በማል በማል ኦኬ በሲኩዌንስ ስለሆነ ሻውቀ ነው ማል ፎቶ ነው እንዴት በላይ ደግሞ ግራ ገባኝ ታውሽ ታውጂ ቼክ ያረጋ መሰለኝ እሱ ለማንኛውም ቪድረስ ለመጣችሁ እና መሰግናለን እውነት ከዛ ቪድረስ እንዶ እዩ ተነግሮ የሚቀምላ መስሎ ነበር ጫፍና ጫፍ ነው ምራብና ምስራቅ ና ቪድረስ መጣችሁ አልተጠየቅንም ማንሳት ምን ፈልጉ ሐሳብ አለ ለፋኖቻችሁም ሊሆን ይችላል ማለት የምትፈልጉት ነገር ካለ እዩ ነው ምን ነው እንግዲህ ሰብስክራይብ አድርጋችሁ ተዝናኑ አውራችን እናመሰግናለን አውራችን ጉጉትም ባታዩት አውራችን ስለሚሉ ያው ዋናው አውራችን ነው እና ጉጉት ችግር የለም ሰብስክራይብ ችግር የለም አውራ ሰብስክራይብ ካላችሁ ሰብስክራይብ አድርጉ ዋናው ሰብስክራይብ ያላደረጋችሁ ሰብስክራይብ አላደረጋችሁ ጉጉት ምንሽ ማርክ የለም ይርባሉ እንትን ካለ ማየውን ነገር ከተናገረ ያ ለማንኛውም እናመሰግናለን ሐሳብ አስተያየት ካላችሁ ኮሜንት ሴክሽን ያስቀምጡልን ፓርት 2 ይቀጥላል። ፓርት 2 ሲሰራ ያው አሁን ነው ፓርት 2 ሲሰራ ያማ